ሰላም እንዴት ናችሁ? የዩቲዩብ ተከታታዮቻችን ሂስትሪ ኮርስን ቻፕተር 1 ሰርተናል። አብዛኞቻችሁ በስልካችን እየደወላችሁ ማድረሳችሁናል። ቪዲዮአችን በጣም ተመችቷችሁ እንደምታዩትም ነግራችሁናል። አንዳንድ እንዲስተካከሉ የነገራችሁን ነገር አስተካክለናል። አሁንም ከለቀቅነው ቪዲዮዎች መስተካከል አለበት ብላችሁ የምታምኑበትን ነገር ኮሜንት ላይ ጻፉልን። ስለምትከታተሉን በጣም እናመሰግናለን። ወደ ቪዲዮ እንሂድ። ሰላም ተማሪዎቻችን እንደምን አላችሁ? ዛሬ በዋናነት የምንጀምርላችሁ ኮርስ ሂስትሪ ኦፍ ኢትዮጵያ ኤንድ ዘ ሆርን። when we come to the main chapter 1, which says that the nature of history and use of history. First we discuss about what is the nature of history, and next we discuss about what is the use of history and importance of history, and what is the important history for you for our. History means all the things that have happened in the human past. history ማለት የሰው ልጅ ባለፈው ወይም በፓስት ምን ተፈጠረ የሚለውን የሚያጠነጥልን ሂስትሪ ወይም ታሪክ ይባላል ማለት ነው። ሂስትሪ can be defined as an organized and systematic study of the past, which means that history mainly discuss about what happened in the past, what peoples did in the past. ባለፈው ማህበረሰቡ ምን ሰርቶ ነበር የሚልልን ስለ ፓስት የማህበረሰቡን ኑሮ የማህበረሰቡን ኢንተራክሽን የሚያጠናልን ሂስትሪ ይባላል ማለት ነው። ሂስትሪ ዲፋይን አስ አን ኦርጋናይዝድ ኤንድ ሲስተማቲክ ስታዲ ኦፍ ዘ ሂውማን ፓስት ኤንድ ኢት ኦልሶ ስተዲስ አባውት ዘ ዲስከቨሪ ኮሌክሽን። ዲስከቨሪ ሚንስ ግኝቶችን፣ ኮሌክሽን ኤንድ ኦርጋናይዜሽን ኤንድ ፕሬዘንቴሽን ኢንፎርሜሽን አባውት ዘ ፓስት። ሂስትሪ ማለት በዋናነት ያለፉ ኢንፎርሜሽኖችን ዲስከቨር በማድረግ ኮሌክት በማድረግ እንዲሁ እነሱን ደግሞ ኦርጋናይዝድ በማድረግ እና ፕሬዘንቴሽን በማድረግ የማህበረሰቡን የባለፈውን ዕለት ተዕለት ኑሮ ምን እንደሚሰራ የሚያጠነጥንልን የአንዱ ዲስፕሊን ሂስትሪ ይባላል ማለት ነው። ሶ the meaning of history means that it is organized and systematic study of in the past. we call that history እንለዋለን ማለት ነው። ሂስትሪ እንግዲህ ለመጀመሪያ ጊዜ ጥናቱን የጀመሩት ግሪኮች ነበሩ። እሱም ቋንቋ የመጣ ሂስቶሪያ የሚባል ከግሪክ ወርድ ነው። ሂስቶሪያ ማለት ኢንኩዌሪ ኦር አካውንት ኦፍ ኢንኩዌሪስ ማለት ነው። ኢንኩዌሪ ማለት ምርመራ ማለት ነው። ስለዚህ ሂስቶሪያ ማለት ከግሪክ ወርድ የመጣ ነው። ለመጀመሪያ ጊዜ ያጠኑትም እና ሄሮዶቶስ ነበሩና ሂስትሪ ማለት ድራይቭ ያደረገው ወርዱ ከግሪክ ወርድ ሲሆን ሂስቶሪያ which means that inquiry or an account of one's inquiry means that. so the first use of term is attributed to one of the Greek ancient historian እና ሄሮዶቶስ ናቸው ዋናነት ወርዱን ለመጀመሪያ ጊዜ አትሪቢዩት ያደረጉት ማለት ነውና ሄሮዶቶስ በዋነኝነት ዘ ፋዘር ኦፍ ሂስትሪ ወይም የታሪክ ባላባት እየተባለ ይጠራል። የታሪክ አባት እየተባለ ሄሮዶቶስ ይባላል። ግን እዚህ ጋር ዋና ኮንሴፕቱ ምንድነው? what is the meaning of history? meaning of history ማለት history ማለት it is defined as an organized and systematic study of the past. ባለፈው የነበሩትን ሲስተማቲክ እና ኦርጋናይዝድ በሆነ መንገድ የማህበረሰቡን የዕለት ተዕለት ኑሮ ይህንንም እንዴት ያጠናል ቢባል how the history studies the past. ሂስትሪ የባለፈውን ነገር እንዴት ያጠናል እንዴት ስተዲ ያደርጋል ሲባል ደግሞ through discovery, collection and organization and presenting of information. ሂስትሪ የባለፈዎችን ነገር ሲያጠና ዲስከቨር በማድረግ ኮሌክት በማድረግ ኦርጋናይዝ በማድረግ and ፕሬዘንት በማድረግ ኢንፎርሜሽኖችን ማለት ነው። በዛ መልኩ ያጠናል ማለት ነው። ስለዚህ ሂስትሪ is an important discipline for our especially in the past human being ምን ይሰሩ ነበር ባለፈው የሰው ልጅ ምን ይሰራ ነበር የሚለው የሚያጠነጥንልን ዋና ዲስፕሊን ሂስትሪ ነው ማለት ነው። ሂስትሪ በመጀመሪያ ጊዜ የመጣው ከግሪክ ወርድ ሂስቶሪያ የሚባል ሲሆን ሄሮዶቶስ ደግሞ ለመጀመሪያ ጊዜ ወርዱን አትሪቢዩት ያደረገው and he also known as the father of history ይባላል ነው። ሌላው what is the difference between history and other disciplines? the other discipline is sociology, geography like that እነዚህ የመሳሰሉት other discipline ይባላል። ነገር ግን ሂስትሪ ከነዚህ other disciplines የሚለየው ነገር ምንድነው የሚለውን ስናይ ደግሞ the latter ወይም ሂስትሪ የሚባለው it studies about the interaction between humans and their environment in the present time. however history studies the interaction between two in the past within the framework of the continuous changing outlook. የሁለቶችን ኢንተራክሽን in the past ነው የሚያጠናው። ለምሳሌ ሌሎችን ዲስፕሊን በዋናነት ስናይ የሚያጠኑት in the present time ነው። ሂስትሪ ሲባል ግን ከሌሎች ዲስፕሊን ለየት የሚያደርገው the interaction between the human being and the environment in the past ያ ማለት የሰው ልጅ ከአካባቢው ጋር ያለፈው መስተጋብር በባለፈው ምን ነበር የሚለው ነው የሚያጠናልን ሂስትሪ ማለት ነውና ሂስትሪ ከሌሎች ዲስፕሊን የሚለየው ምንድነው? ኢን ዘ ፓስት ነው በአብዛኛው የሚያጠናው። ሌሎቹን ስናያቸው ግን ኢን ዘ ፕሬዘንት ታይም ነው። ሶ ዋት ኢዝ ዘ ዲፈረንስ ቢትዊን
what is the difference between history and other discipline ለሚለው history which studies about the interaction between peoples and their environment in the past. However, when we discuss about other discipline which studies about the interaction between human and their environment in the present time. Those are the major difference between history and other discipline. ስለዚህ ሂስትሪን ከሌሎች ዲስፕሊን ምን ይለየዋል ሲባል በዚህ ምክንያት ነው ማለት ነው። ሂስትሪ በዋነኝነት የሚያጠናው በባለፈው ነገር የሰው ልጅ ከአካባቢው ጋር የነበረውን መስተጋብር ይሰራቸው የነበረውን ስራዎቹ የነዚህን ሁሉ ኢንተራክሽን የሚያወራ ኢን ዘ ፓስት ሂስትሪ እንለዋለን። በዚህ ፔኩላር ፊቸሩ ከሌሎች ዲስፕሊን ይለየዋል ማለት ነው እና ይሄን ልትይዙት ይገባል። በጣም ወሳኝ ነገር። ሌላው ሂስትሪ ኢዝ ኮንቬንሽናል ዲቫይድድ ኢንቱ አንሸንት ሚዲቫል ኤንድ ሞደርን ፔሪድ ዚስ ኦልሶ ናውን አስ ፔሪዮዳይዜሽን ኦፍ ሂስትሪ ይባላል። ፔሪዮዳይዜሽን ኦፍ ሂስትሪ ማለት ሂስትሪ ለሶስት ዲቫይድ ይሆናል ነው አንሸንት ሚዲቫል ኤንድ ሞደርን ሂስትሪ። when you አንሸንት ስንል ለምሳሌ ወደ ሀገራችን ኢትዮጵያ ታሪክ ስንመጣ አንሸንት የምንላቸው እስከ 1270 ዓመተ ምህረት ድረስ ያለው አንሸንት ፔሪየድ ስንለው፣ ሚዲቫል ፔሪየድ የምንለው ደግሞ ከአጼ ይኩኖ አምላክ ከተነሳበት ወይም ከ1270 አንስቶ እስከ አጼ ቴዎድሮስ ተነሳበት ዘመን ድረስ ያ ማለት እስከ 1855 ድረስ ያለው ሚዲቫል ፔሪየድ ወይም የኢትዮጵያ መካከለኛው ዘመን ስንለው፣ ሞደርን ሂስትሪ የምንለው ደግሞ ፍሮም ስታርቲንግ ኦር ዘ ሬዝ ኦፍ ኢምፐረር ቴዎድሮስ ሀብ ቱ ናው ኢዝ ናውን አስ ሞደርን ሂስትሪ ኦፍ our country Ethiopia. This is all about the conventional dividation or the conventional divisions of history. This is known as periodization of history. When we classify history into ancient, modern, and medieval, we call that periodization of history. History, ancient, medieval, and modern ብለን ስንከፍለው ያ ጉዳይ periodization ይባላል። Periodization, which means that history classified into ancient, medieval, and modern history. የዓለም ታሪክ ለአንሸንት ለሜዲቫል ለሞደርን ተብሎ ይከፋፈላል ማለት ነው። በዚህም ወደ ሀገራችን ስናመጣው አንሸንት ፔሪየድ የሚባለው ከመቼ እስከ መቼ ነው የሚለው ወደፊት የምናየው ሆኖ፣ ሜዲቫል ፔሪየድ የምንለው የመካከለኛ ኢትዮጵያ ታሪክ የምንለው ከመቼ እስከ መቼ ነው፣ እሱ ሁሉ አለ ማለት ነው። ዚስ ኢዝ ዋን ኬ ካራክተሪስቲክስ ኦፍ ዘ ዲሲፕሊን። ያ ማለት ለሂስትሪ ዋን ኬ ካራክተሪስቲክስ የምንለው ይሄ ነው ማለት ነው። ዋት አር ዘ ሜጀር ኬ ካራክተሪስቲክስ ኦፍ ዘ ሂስትሪ ዲሲፕሊን ሲባል ዜር ኢዝ ፔሪዮዳይዜሽን፣ ዜር ኢዝ ክሮኖሎጂ ኦር ሲኩዌንሲንግ ኦርደር። በሌላ በኩል ሂስትሪ አንዱ ኬ ቁልፍ ካራክተሪስቲክስ ከሚባለው ውስጥ አንዱ ፔሪዮዳይዜሽኖችን መጠቀሙ ነው። ያ ማለት አንሸንት ሚዲቫል እና ሞደርን እያለ ነው ታሪኮችን የሚያጠናው። ወደ አፍሪካ ስንመጣ ለምሳሌ ጥንታዊ የአፍሪካ ታሪክ የሚባል አለ፣ መካከለኛው የአፍሪካ ታሪክ የሚባል አለ፣ ዘመናዊ የኢትዮጵያ ታሪክ የሚባል አለ። ወደ አውሮፓ ስንሄድ የዳርክ ኤጅ የሚባል አለ ወይም አንሸንት ፔሪየድ፣ እንደገና ደግሞ መካከለኛው ዘመን የሚባል አለ፣ ሁለተኛ ደግሞ ሞደርን የሚባል ፔሪየድ አለ። ሀገራችን ኢትዮጵያም የራሷ የሆነ አንሸንት ሂስትሪ አለ፣ ሚዲቫል ሂስትሪ አለ፣ ሞደርን ሂስትሪ አለ። this is all about known as periodization of history and this also known as key characteristics of the history discipline. የዚህ ሂስትሪ ዲሲፕሊን ባለው አንዱ ካራክተሪስቲክስ ነገሮችን ሲያጠና በፔሪዮዳይዜሽን ነው፣ በፔሪየድ ማለት ነው። ስለዚህ እነዚህን ከግምት ውስጥ አስገብታችሁ ማወቅ ያስፈልጋል ማለት ነው። all aspects of human life that is social, cultural, economic and political in the past have been changed from time to time. እንግዲህ ባለፈው ምን ነበር፣ ዛሬስ ምን ነበር፣ ባለፈው የነበረው ዛሬ ለውጥ አምጥቷል፣ there is dynamic or statics የሚለው ሂስትሪ በጣም ወሳኝ ነው ማለት ነው። ሂስትሪ ኢምፖርታንት ፎር what happened in the past፣ ባለፈው ምን ተፈጥሮ ነበር፣ ባለፈው ምን ተፈጥሮ ነበር። ለምሳሌ ወደ ሀገራችን ኢትዮጵያ ስንመጣ ባለፈው ሀገራችን በቴክኖሎጂ የተሻለች ከሆነች ዛሬንስ ምን ናት የሚለውን የሚያጠነጥልን ሂስትሪ ቬሪ ኢምፖርታንት ኦል አስፔክት ኦፍ ሂውማን ላይፍ ዊዝን ሶሻል ካልቸራል ኤንድ ኢኮኖሚክ። ሂስትሪ በማናቸውም አስፔክት በሶሻልም በለው በካልቸራልም በለው በኢኮኖሚክስም በለው በፖለቲካም በለው ኢን ዘ ፓስት ሃቭ ቢን ቼንጅ ፍሮም ታይም እየተለወጡ ነው። ለምሳሌ ባለፉት ሀገራችን ኢትዮጵያ ኮንስቲቱሽናል ሞናርኪ ከተከተለች ዛሬ ደግሞ ዲሞክራሲ ብትሆን ያን ኮንስቲቱሽናል ሞናርኪ ልናውቀው የቻልነው በሂስትሪ ነው ማለት ነው። ሶ ሂስትሪ ኢዝ ኢምፖርታንት ኦፍ ኦል አስፔክት ኦፍ ሂውማን ላይፍ ዊዝን ሶሻል ካልቸራል ኤንድ ኢኮኖሚክስ ኤንድ አዘር ፖለቲካል አስፔክት ኢን ዘ ፓስት ዋት ሃፐንድ ኢን ዘ ፓስት ዚስ ኢዝ አን ኢምፖርታንት ኦር ኬ ካራክተሪስቲክስ ኦፍ the historian discipline. What is the key characteristics in the first one? History is important or called periodization of history, and the second one, history is all aspects of human life, social, cultural, economic and political in the past, changing from time to time. እና እነዚህ ኬ ካራክተር ዋና ባህሪዎቹ ናቸው ማለት ነው። ሌላው ኔቸሩን ካየ ዴፊኒሽኑን ካየ
what is the definition and what is the nature of history ካየን next we will discuss about what is the use of history why history is learned እኛ ለምንድን ነው history የምንማረው ታሪክ ለመሆኑ ለምን ይጠቅመናል use of history ምንድን ነው የሚለውን ቀጥለን እናያለን peoples live in the present and plan for and worry about the future peoples አሁን አሉ ወደፊትም ያቅዳሉ worry about in the future ለፊውቸርም አሉ history is study in the past ታሪክ በዋናነት ስተዲ የሚያደርገው in the past ነው ያለፉትን ነገር ነው ስለዚህ history ወደፊት እንድንማር ያደርገናል in order to avoid the past mistake ባለፈው የነበሩ ስህተቶችን ወደፊት እንድናቆማቸው ወደፊት እንድናቅዳቸው history is very important ከዚህ ውስጥ what are the use of history የሚለውን ስናይ የመጀመሪያው history helps better understand the present ያ ማለት better understand the present አሁን ያለውን betterly understand እንድናደርግ ያደርገናል ባለፈው ምን ነበር የባለፈውን ካሳወቀን history በhistory ምክንያት የባለፈውን ካወቅን የዛሬውን betterly understand እናደርጋለን ያ ማለት in the past ኢትዮጵያ ለምሳሌ አውሮፓ ላይ እነ አዶልፍ ሂትለር ብዙ ጀውሶችን ጄኖሳይድ አድርገው ነበር አሁን አውሮፓ ላይ ያለው ነገር ምንድነው ሲባል የባለፈውን አይተን ያሁን አንደርስታንድ ስናደርግ ነው ድሮ እኮ አውሮፓ ላይ ጀርመኒ ውስጥ እንዲህ አይነት ጄኖሳይድ ነበር እንዲህ አይነት በጣም መጥፎ ራሺዝም ነበር አሁን ግን ጀርመኒ ዲሞክራሲ ሀገር ናት ስንል ያ ማለት ቤተር አንደርስታንድ ዘ ፕሬዘንት አሁን ያለውን አንደርስታንድ እናደርግበታለን ማለት ነው ሶ one important or use of history is that history helps better understand the present አሁን ያለው betterly understand ለማድረግ ያገለግለናል ማለት ነው it is the mirror for in the future ለወደፊትም እንኳን መስተዋታችን ነው history so it is difficult to understand the problems that face humanity and society today without tracing their origin in the past ያ ማለት history በዋናነት ባለፈው የነበሩ ችግሮችን በማስወገድ ወደፊት እና አሁን ላለንበት better understand እንድናደርግ ዋና ወሳኝ ነገር ነው ማለት ነው so history is important for in order to better understand in the present the other important for history is that history provides sense of identity አይደንቲቲያችን እንድናውቅ ያደርገናል ማንነታችን ባለፈው ምን ነበርን ባህላችን ምን ነበርን ኢኮኖሚያችን ምን ነበረ ማንነታችን ማን ነበረ this is important for history ራሳችን ለማወቅ ባለፈው ምን ነበር አሁንስ ምን ነበር የሚለው history very important discipline in order to provide our sense of identity so knowledge of history is indispensable to understand who were and who fit in the world who were እኛ ማን ነበር where we fit in the world ዓለምስ የሚለው የሚይዝልን ነው ማለት ነው ስለዚህ history provide sense of identity ማንነታችንን እንድናውቅ ባለፈው ምን ነበር አሁንስ ምን ነበር በኢኮኖሚ በፖለቲካል all aspect ቅድም እንደተናገርነው history is important for all aspect of human life within cultural economic and political እንዳልነው history አሁንም አይደንቲቲያችንን ባለፈው ምን ነበርና አሁንስ ምን ነበር የሚለው very important ነው ማለት ነው በጣም ጠቃሚ ነው the other one is important of history provide background of other discipline የሌሎችን ዲሲፕሊን background ይነግራል what are the background of economics anthropology political science sociology philosophy this important of history to provide a basic background of other discipline ለሌሎች ዲሲፕሊን እንደ background basic background ሆኖ ያገለግለናል ማለት ነው so history is very important discipline for other discipline ባለቀደም እንደተናገርነው ከሌሎች ዲሲፕሊን ጋር ያለው ሪሌሽን ምንድነው ስናይ መጀመሪያ ላይ እንዳየነው history is different from other disciplines that it studies about the interaction between humans and their environment in the past however other discipline which studies about the present relationship between humans and their environment ብለን እንደተናገርነው history ለሌሎች ዲሲፕሊኖች very basic background ሆኖ ያገለግላል ማለት ነው ከዛ ባለፈ history is important or teaches critical skills አችን እንዲዳብር critical skillአችን teach ያስደርገናል ማለት ነው ስለዚህ history very important for in our ማለት ነው ለኛ history በጣም ጠቀሜታ አለው ማለት ነው studying of history helps students ተማሪዎችን to develop the research skillአቸው develop እንዲሆን very important in addition that not only students but also the community also develop their skills ባለፈው ምን ነበርኩ ብሎ
ይጸጸታል። ባለፈው እኮ እዚህ ተከስቶ ነበር። ለምሳሌ ሩዋንዳ ላይ ጂኖሳይድ ካለ የባለፈውን ከዘመናት በኋላ ሲደረግ የነበረውን ጂኖሳይድ ያስታውስና ማህበረሰቡ ዛሬ ከዛ ነገር ተጸጽቶ እንዲመለስ ሆኖ ስኪሉ ዴቨሎፕ እንዲሆን ያደርጋል። ክሪቲካሊ ስኪል እንዲያደርግ ያደርጋል። እና ሂስትሪ ኢዝ ቬሪ ኢምፖርታንት ፎር ዚስ ፎር ቲቺንግ ክሪቲካል ስኪልስ ማለት ነው። እና እነዚህን ነገሮችን በደንብ በጥልቀት ማየት ይጠበቃል ማለት ነው። ነገር ግን ሂስትሪ ኢዝ ቬሪ ኢምፖርታንት ፎር ቲቺንግ ክሪቲካል ስኪል ነው። ዚ አዘር ኢምፖርታንት ኦፍ ሂስትሪ ኢዝ ዛት ሂስትሪ ሄልፕ ቱ ዴቨሎፕ ቶሌራንስ ኤንድ ኦፕን ማይንድነስ። ቶሌራንስ መቻቻል፣ ኦፕን ማይንድነስ ኦፕን መሆን ለሌሎች ሶ ቬሪ ኢምፖርታንት ስፔሻሊ ኢን ዘ ካልቸራል ፕሮቪንዝም ኦር ኢን ዘ ካልቸራል ዳይቨርሲቲ። ያ ማለት ሂስትሪ ይሄን አስተማረ ማለት ቶሌራንስን ዴቨሎፕ አረገ ማለት ኦፕን ማይንድነስን ዴቨሎፕ አረገ ማለት ሂስትሪ በሌላ በኩል ለካልቸራል ዳይቨርሲቲ ወይም ባህሎችን የተለያዩ እምነቶችን የተለያዩ ባህሎችን አቻችሎ ለመኖር ቬሪ ኢምፖርታንት ማለት ነው ሂስትሪ። ሶ ዋት አር ዘ ሜጀር ኢምፖርታንት ኦር ዋን ኢምፖርታንት ኦር ዋን ኬ ኢምፖርታንት ኦፍ ሂስትሪ ሲባል ኢት ዴቨሎፕ ቶሌራንስ ኤንድ ኦፕን ማይንድነስ ኢን ዚ ካልቸራል ዳይቨርሲፋይድ ሶሳይቲ። በካልቸራል ዳይቨርሲፋይድ ሶሳይቲ ውስጥ ነገሮችን አቻችለን በሰላም እንድንኖር ያገለግለናል ማለት ነው። ለምሳሌ አሁን የሩዋንዳን ጂኖሳይድ ስናነሳ ሩዋንዳዎች ብዙ ጎሳ ስለነበራቸው ነው ያን ያህል ጭፍጨፋ የተጨፋጨፉ። ይህ ማለት በሂስትሪ ለአሁኑ ትውልድ አስተምረዋል ማለት ነው። ስለዚህ ሂስትሪ ኢምፖርታንት ፎር ቶሌራንስ ኤንድ ኦፕን ማይንድነስ ስሩ ለርኒንግ ዘ ፓስት፣ ባለፈው ከባለፈው በመማር ማለት ነው። ስለዚህ ፑት ኢን ዮር ማይንድ ዶንት ፎርጌት ኢት። እነዚህን ነገሮች ሂስትሪ ቬሪ ኢምፖርታንት። ዋት ኢዝ ዘ ኢምፖርታንት ኦፍ ሂስትሪ ቢባል ሂስትሪ ኢዝ ኢምፖርታንት ፎር ዴቨሎፕ ቶሌራንስ ኤንድ ኦፕን ማይንድነስ። The other important of history supplies endless source of fascination. It gives endless መጨረሻ የሌለው source of fascination ይሰጠናል። fascination Asiatic. So one important of history is that it supplies endless source of fascination. It explores the way people's distance age construct their lives, offer sense of beauty and excitement. ሂስትሪ ስንማር ባለፈው ነው። ለምሳሌ የጀግኖችን ታሪክ ስንሰማ ደስ ይለናል። ስለዚህ ኤንድለስ ሶርስ ኦፍ ፋሲኔሽን አለ። የመደሰት ኤግዛይትመንት፣ ቢዩቲ፣ ሴንስ ኦፍ ቢዩቲ ነው ማለት ነው ሂስትሪ ስንማር ብዙዎችን እንደምናውቅ ማለት ነው። ስለዚህ ይሄንን በደንብ ማወቅ ያስፈልጋል ማለት ነው። ሂስትሪ ካን ቢ ቬሪ ዩስፉል በጣም ጠቃሚ ነው። ኤንድ ኢት ካን ቢ አቢዩዝ፣ አንዳንዴ ግን አቢዩዝ ሊሆን ይችላል። ሰች አቢዩዝ ኬም ሜንሊ ፍሮም ደሊብሬት ማኒፑሌሽን ኦፍ ኢን ዘ ፓስት ፊት ቱ ከረንት ፖለቲካል አጀንዳ። አቢዩዝ የሚመጣው እንዴት ነው? ደሊብሬት ማኒፑሌሽን ኢን ዘ ፓስት። ያ ማለት የባለፈውን ነገር በስተት በሐሰት ትርክትን ደግሞ ሂስትሪ አቢዩዝ ሊያደርግ ይችላል ማለት ነው። ይሄ ማለት ምን ለማለት ነው? ለምሳሌ አንዳንድ እንትኖች ተረኝነት የሚባል ነገር ስላለ የባለፈውን መጥፎ ነገር እንደመማር የዛሬውን ተረኝነት ስንተካ ይሄ ሂስትሪ እዚህ ጋር አቢዩዝ ይሆናል ማለት ነው። እንዴት አቢዩዝ ይሆናል ቢባል ሱሩ ፖለቲካል አጀንዳ ነው፣ ሂስትሪ ማበላሸት ማለት ነው በሌላ በኩል። ስለዚህ ሂስትሪ አስ ኤንድለስ ሶርስ ኦፍ ፋሲኔሽን መጠቀም አለብን ማለት ነው። ራዘር አስ ፖለቲካል አጀንዳ ከምንጠቀመው ሂስትሪ እንደ መደሰቻ እንደ መማሪያ ፎር ኤግዛይትመንት ፎር ቢዩቲ መጠቀም ይኖርብናል ማለት ነው። እና ሂስትሪ በዋናነት ከተጠቀምንበት ፎር ሳፕላይስ ኤንድለስ ሶርስ ኦፍ ፋሲኔሽን ይሰጠናል ማለት ነው። ነገር ግን አንዳንዴ አቢዩዝ የሚሆንበት ሁኔታ አለ። አቢዩዝ የሚሆንበት ሁኔታ መቼ ነው ቢባል ነገሮችን በፖለቲካ አጀንዳ ስንስላቸው የባለፈውን ነገር አይተን እኛ እኮ ተበድለናል ብሎ ዛሬ ሁለተኛ ሪቬንጅ ወይም በቀል የሚመጣበት ከሆነ በሂስትሪ ዛት ኢዝ ሂስትሪ ቬሪ አቢዩዝድ ኤንድ ካንኖት ዘ ኢምፖርታንት ኦፍ ሂስትሪ ካንኖት አቺቭድ ዘ ኢምፖርታንት ኦፍ ሂስትሪ ሳፕላይ ኤንድ ሶርስ ኦፍ ፋሲኔሽን የሚለውን ጠቀሜታ አቺቭድ ያደርግልንም ማለት ነው። ሶ ዋን ኢምፖርታንት ኦር ኬ ኢምፖርታንት ኦፍ ሂስትሪ ኢዝ ዛት ሳፕላይ ኤንድ ሶርስ ኦፍ ፋሲኔሽን ፑት ኢን ዮር ማይንድ ማይ ስቱደንት። ስለዚህ እነዚህን በደንብ መያዝ ያስፈልጋል። እዚህ ጋር ዋና ጥያቄው ምንድን ነው? ዋት ኢዝ ዘ ኢምፖርታንት ኦፍ ሂስትሪ የሚለዎች እነዚህ 5-6 ነገሮች አይተናል። ሂስትሪ በዋናነት ለምን እንጠቀምበታለን የሚለው ሂስትሪ ኢዝ ኢምፖርታንት ፎር አይደንቲፋይንግ ዘ ፓስት ሚስቴክ፣ ሂስትሪ ኢምፖርታንት ፎር ሂስትሪ ዴቨሎፕ ቶሌራንስ ኤንድ ማይንድነስ፣ ሂስትሪ ኢምፖርታንት ፎር ቲቺንግ ክሪቲካል ስኪልስ። እነዚህ ኦል አባውት the major importance of history that we will
ዊ ዌር ዲስከስ ማለት ነው እና ኦልሬዲ የተወያየንባቸው እነዚህ ናቸው ማለት ነው። ሌላኛው ሂስትሪ ለማጥናት ሜትድ ኦፍ ሂስትሪ ሜትድ ኦፍ ሂስቶሪካል ስተዲ በሁለት ይከፈላል። ዜር አር ቱ ሜትድ ኦፍ ሂስቶሪካል ስተዲ ዘ ፈርስት ዋን ኢዝ ሶርስ ዘ ሰከንድ ዋን ኢዝ ባያዝ። ሶርስ ኤንድ ባያዝ አር ዘ ቱ ሜትድ ኦፍ ሂስቶሪካል ስተዲ which important for applying historical discipline ሂስቶሪካል ዲስፕሊንን አፕላይ ለማድረግ ሁለት ዘዴዎችን እንጠቀማለን። አንደኛ ሶርስ ነው፣ ሁለተኛ ደግሞ አቢዩዝ የሚባል ኦር ባያዝ ነን ባያዝ ማለት ነው። ባያዝ when we source is an instrument to bring life what appear to have been dead without source there is no history ሶርስ ከሌለ ሂስትሪ የለም። ሂስትሪ የምናጠነው በሶርስ ብቻ ነው። These sources are divided into two, that is primary source and secondary source. Primary source የምንላቸው አሉ፣ secondary source የምንላቸው አሉ። Source is a case study of writing of history. ታሪክን ለመጻፍ ሶርስ ግድ ነው። ሶርስ ከሌለ ታሪክን መጻፍ አይቻልም። So source is a key or a brilliant or without source simply there is no ሂስትሪ። ለማጋነን ስለፈለኩ ነው ስናገር። ምን ለማለት ፈልጌ ነው? ሶርስ ከሌለ ባጭሩ ታሪክ የለም። እዚህ እንደዚህ ምንም እንትን የምለው ነገር የለም። ዜር ኢዝ ኖ ሂስትሪ፣ ዜር ኢዝ ኖ ሶርስ፣ ዜር ኢዝ ኖ ሂስትሪ። ሶ ሶርስ ኢዝ አን ኢምፖርታንት ኦር ዘ ኪ ዋይ ኦፍ ላይፍ ፎር ሂስትሪ። የሂስትሪ ህይወት ለመኖር ሶርስ ኢዝ ቬሪ ኢምፖርታንት ማለት ነው። ሂስቶሪካል ሶርስ መጀመሪያ እንደተናገርኩት ክላሲፋይድ ኢንቱ ቱ ዛት ኢዝ ፕራይሜሪ ኤንድ ሰከንዳሪ ሶርስ። When we discuss primary source, it has direct attached or direct relation with the event, also known as that is primary event. When we discuss the secondary source, sources which is indirect relation or that have no direct relation with the event, known as secondary source. Primary source, it is the source which is more reliable than secondary resource. However, secondary resource is lack of reliability when we compare with primary resource. Put in your mind, don't forget it. ስለዚህ እነዚህ ነገሮች መርሳት የለባችሁም my student. So two method of historical study that is source and bias ነው። ሶርስን ስናይ ሶርስ ማለት ምንጭ፣ የሂስትሪ የምናጠናበት ምንጭ ነው። ምንጭ ከሌለ ውሃ አይፈስም። ምንጭ ከሌለ ውሃ እንደማይፈስ ወይም የውሃ መነሻ የሆነ ምንጭ ያስፈልገዋልና ሂስትሪም ለማጥናትም ሆነ ለመናገር ሶርስ ያስፈልጋል። እንደው ዝም ብሎ ራንደምሊ የሚነገር አይደለም። እነዚህ ሶርሶች ደግሞ በሁለት ይከፈላሉ፣ ፕራይሜሪ ሶርስ ኤንድ ሰከንዳሪ ሶርስ። ፕራይሜሪ ማለት የመጀመሪያ ደረጃ ከኢቨንቱ ጋር ከሁኔታው ጋር ዳይሬክት ሪሌሽን የነበራቸው ወይም ፌስ ቱ ፌስ የነበሩ ናቸው። ሰከንዳሪ የምንላቸው ደግሞ ሰሚ የምንላቸው ናቸው። ያ ማለት ዳይሬክትሊ ከኢቨንቱ ጋር ሪሌሽን የሌላቸው ናቸው ማለት ነው። እና ፕራይሜሪ ሶርሶች የሚባሉት በአብዛኛው እዚህ ተዘርዝረዋል። ለምሳሌ እንደ ሃንድ ሪትን ማኑስክሪፕት የሚባሉ አሉ። ማኑስክሪፕት እነዚህ ማኑስክሪፕት የምንላቸው ዳያሪስ የምንላቸው ሌተርስ፣ ሚኒትስ፣ ኮርት ሪካርድ የፍርድ ቤት ሪካርዶች ኤንድ አድሚኒስትሬቲቭ ፋይል፣ ትሬብል ዶክመንት፣ ፎቶግራፍ፣ ካርታዎች፣ ቪዲዮዎች፣ ኦዲዮ ቪዥዋሎች፣ ማቴሪያሎች፣ አርቲፋክት ስቻስ ሳንቲም፣ ቅሪተ አካል፣ መሳሪያዎች፣ ዩተንሲል፣ ቢልዲንግ ዚስ ኢዝ ኦል አባውት ዘይ ሃቭ ዳይሬክት ሪሌሽን ዊዝ ዘ ኢቨንት። ከኢቨንቱ ጋር ዳይሬክት ሪሌሽን ያለው ከሆነ ዊ ሳይድ ዛት ፕራይሜሪ ሶርስ። አሁን እዚህ ጋር የሚያዙ ነገር ምንድን ነው? ፕራይሜሪ ሶርስ የምንላቸው እነዚህ ናቸው ካለ ሰብስታንቲቭን የመሸምደድ ስራ ቢሆንም እንኳ ዋናው ነገሩ ግን ምንድን ነው? እነዚህ ፕራይሜሪ ሶርስ ከሆኑ አገልግሎታቸው እንዴት ነው? ሪላያቢሊቲያቸውስ ምን ያህል ነው? ፕራይሜሪ ሶርስ ከሆነ ኢት ሃቭ ሞር ሪላያቢሊቲ ዛን ሰከንዳሪ ኤንድ ዘይ ሃቭ ዳይሬክት ሪሌሽን ዊዝ ዘ ኢቨንት ማለት ነው። ከኢቨንቱ ጋር ዳይሬክት ሪሌሽንሺፕ ያላቸው ናቸው። ሶ ፕራይሜሪ ሶርስ ዘ ሶርስ which have direct relation with the event and more reliable ናቸው ማለት ነው። ሰከንዳሪ ሶርስ የምንላቸው ደግሞ ሰከንድ ሃንድ ሁለተኛ ሰከንድ ሃንድ ኢንፎርሜሽን they are not direct relation with the event, they are not reliable like that of what primary
ሪሶርስ ማለት ነው። ሶ እነዚህን በደንብ መያዝ አለባችሁ። እነዚህን አልያዛችሁ ማለት ሂስትሪ አልተጠናም ማለት ነው። ሂስትሪን ለማጥናት ሶርስ ቬሪ ኢምፖርታንት ኦር ዊዛውት ሶርስ ዜር ኢዝ ኖ ሂስትሪ ስለሆነብን ሂስትሪ መያዝ ታሪክ ማነው ሶርስ መያዝ ታሪክን መያዝ እንደማለት ነውና ዞስ አር ፕራይመሪ ኤንድ ሰከንዳሪ ሶርስ ዊች ኢምፖርታንት ፎር ስተዲንግ ኦፍ ሂስትሪ ሂስትሪን ለማጥናት የሚያገለግሉ ሶርሶች ናቸው ማለት ነው። እና ሰከንዳሪ ሶርስ የሚባሉት ደግሞ እነዚህ ቡክስ ፐብሊሽ ቡክስ የሚባሉ አሉ። እንደገና ቴክስት ቡክስ፣ ባዮግራፊ፣ የህይወት ታሪኮች፣ ፐብሊክ ስቶሪስ፣ ሙቪስ አባውት ሂስቶሪካል ኢቨንት ዞስ አር አርቲክልስ ዞስ አር a secondary source that have second hand relation with or there is no direct relation or there is indirect not direct, it is indirect relation with the event. This we call that secondary source of information. No history work can take us a final history work and final አድርገን መውሰድ አንችልም as any source of keep into light. So ሂስትሪ ኢዝ ኖት ኤ ፋይናል ዲሲፕሊን ዞትር ወደፊትም የምንማረው ለምሳሌ በሞደርን ታሪክ ውስጥ ከ1855 አንስተን አሁን 21ኛው ሴንቸሪ ላይ ደርሰናል። ወደፊትም የምንቀጥለው ነው። ሶ ሂስቶሪካል ወርክ ኢዝ ኖ ሂስቶሪካል ወርክ ቴካስ ፋይናል ሆኖ የሚወሰድ አይደለም። ኢት ኬም ኢንቱ ላይት ኢን ዘ ፊውቸር ወደፊትም የመጣብን ነው። ታሪክ የዛሬውን እየጻፈ ለነገ ያስተምራል፣ የነገውን እየጻፈ ለተነገ ወዲያ ያሳያልና ኖ ሂስትሪ ወርክ ካን ቴካስ ፋይናል ሂስቶሪካል ወርክ ማለቅ አይችልም። ይቀጥላል። ሂስትሪያችን የኛ ይቀጥላል። ከትውልድ ትውልድ ይተላለፋል። 20ኛው ሴንቸሪ ለ21ኛው ሴንቸሪ 21ኛው ለ22ኛው እያለ ታሪክ ካነት ቢ said that take us a final rather source keeping came into light and came in the future generation ወደፊት ፊቸር የሚመጣብን ነው ማለት ነው። ሶ እነዚህን በደንብ መያዝ ያስፈልጋል ማለት ነው። ኒው ሶርስ ላይክ ሜክ ፖሲብል ነው ሂስቶሪካል ኢንተርፕሪቴሽን ኦር ኒው ሂስቶሪካል ሪኮንስትራክሽን አዲስ ሶርሶች ካሉ እነሱም ያገለግሉናል። በመሰረቱ እዚህ ጋር ሂስቶሪካል ኢንተርፕሪቴሽን የሚል ወርድ አለ። ሂስቶሪካል ኢንተርፕሪቴሽን ማለት ታሪክን ትርጉማ ማለት ነው። ኢንተርፕሪቴሽን ዘ ሂስቶሪካል አናላይሲስ ኦፍ ሂስትሪ ኢዝ ኖን አስ ሂስቶሪካል ኢንተርፕሪቴሽን ሂስቶሪካል እንትኑን መተንተን መተርጎም ማለት ነው። ሂስቶሪካል ኢንተርፕሪቴሽን ማለት ስሩ ይዞ ሶርሶችን በመጠቀም የሂስትሪ እንትኑን መተንተን ማለት ነው። ለምሳሌ ኪዩን ሳባ የምትባለው የአክሱሚት ንግስት ወይም በዘመኑ የነበረችዋ የኢትዮጵያ ንጉስ ሰሎሞን ድረስ ሄዳለች። ቤተ እስራኤል ንጉስ ሰሎሞን ሄዳ አይታለች ለማለት እሱን መተንተን እሱን መተርጎም እንዴት ሄደች፣ ሄዳስ ምን ይዛ መጣች፣ መቼ ተመለሰች፣ ምን ይዛ ሄደች፣ ለምንድንስ ነው ኢየሩሳሌም ውስጥ ሄደችው የሚለው እሱን ስንተነትን ሂስቶሪካል ኢንተርፕሪቴሽን ይባላል። ይህን ሂስቶሪካል ኢንተርፕሬት ስናደርገው ደግሞ ዩዚንግ ኦፍ ሶርስ ነው። ሶርሶችን ተጠቅመን ነው። ዊዛውት ሶርስ ቅድም እንዳልኳችሁ ዜር ኢዝ ኖ ሂስትሪ። ሶ ሂስቶሪካል ኢንተርፕሪቴሽን ኢዝ አን ኢምፖርታንት ፎር ቶክ ኦር ዲፕሊ ናው አባውት ዘ ሂስትሪ ኦፍ ዋን ኢቨንት የአንድ ኢቨንትን ዲፕሊ የምናውቅበት የምንተነትንበት የምንተረጉምበት ኮንሴፕት ዊ ሰይድ ዛት ሂስቶሪካል ኢንተርፕሪቴሽን ባይ ዩዚንግ ሶርስስ ኦር ኒው ሶርሶችን በመጠቀም ማለት ነው። ኦራል ዳታ የሚባል አለ። እዚህ በቃል የሚተላለፉ እነሱ ሰከንድ ቦዝ ፕራይሜሪ ኤንድ ሰከንዳሪ ሊሆኑ ይችላሉ። ኦራል ትራዲሽን ኢዝ ቦዝ ፕራይሜሪ ኤንድ ሰከንዳሪ ሶርስ ዛት ሚንስ it is direct relation with the event or it have no direct relation with the event. so oral tradition የምንለው ትርጉሙ ምንድነው ሲባል it is transmit information from one generation to another through folk song and folk saying እንደዚህ በቃል ሊተላለፍ የሚችል ወይም በመዝሙር በሶንግ ነገር ሊተላለፍ የሚችል ከአንዱ ትውልድ ወደ ሌላ ትውልድ ሊተላለፍ የሚችል is known as oral tradition የምንለው ማለት ነው። oral tradition ማለት በቃል ሊተላለፍ የሚችል ነገር ነውና it has direct relation with the event or it have no direct relation with the event. That means simply oral tradition is both primary and secondary source of information, unlike that of primary source exclusively given, unlike that of secondary source exclusively given, but oral tradition is both primary and secondary source ነው ማለት ነውና okay, let us continue. So oral tradition is both primary and secondary source. The other method of studying of history የሚባለው ምንድነው? bias ነው። history must be free from any bias. history ከምንም አይነት bias ነፃ መሆን አለበት። አድሎ ማድረግ የለበትም። ሲፈልግ አንዱን ትቶ ጥሩን እያሰፋ መጥፎ መተው የለበትም። history
ዊዛውት ባያዝ ነው መቀጠል ያለበት። ዜር ኢዝ ኖ ኤኒ ባያዝ ኦን ሂስትሪ። ሶ ሂስትሪ ስንማር ለምሳሌ አዶልፍ ሂትለር 6 ሚሊዮን ጆውስ ገደለ ከተባለ ያንን ታሪክ መተው መጥፎ ነው ብለን መተው የለብንም። ሂስትሪን እንትን ስንል ዊዝን ኮሬክትሊ ኤንድ አውቴንቲሲቲ ኦር ቬሪሲቲ ማነር መስት ቢ ቴክ አት ዘ ሁል ለመውሰድ ያለብን እንጂ ግማሹን ወስደን የሚጠቅመውን ወስደን የማይጠቅመውን የምንጥለው አይደለም። ምክንያቱም የማይጠቅሞች ሁሉ ለወደፊት መማሪያ ሊሆኑ ስለሚችሉ ሂስትሪ መስት ቢ ስተዲ ስሩ ነን ባያዝድ ማነር፣ ያለምንም ባያዝድ ማነር ያለምንም አድሎ መጠን ሂስትሪ መጠናት አለበት። ስለዚህ ሜትድ ኦፍ ሂስትሪ ላይክ ዛት ኦፍ ሶርስ እንደ ሶርስ ሁሉ ባይዝ ኦልሶ አናዘር ኢምፖርታንት ነው ማለት ነው። ስለዚህ ዘ ፈርስት ሜትድ ኦፍ ሂስትሪ ሶርስ ኤንድ ዘ ሰከንድ ዋን ኢዝ ባይዝ። ዞስ አር a prerequisite for the major fundamental requirement for studying of history, that is source and non-bias. እነዚህ ሁለቶች ሂስትሪን ለማጥናት እና ሂስቶሪካል ስተዲ ለማድረግ የሚያገለግሉ ናቸው ማለት ነው። ስለዚህ put in your mind, don't forget it. አሁን ደግሞ ሂስቶግራፊ means which studies about the writing of history, historical writing ሂስቶግራፊ እንለዋለን ማለት ነው። ስለዚህ እነዚህ ጉዳዮችም አሉ ማለት ነው። ስለዚህ ሂስቶግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ማለት የኢትዮጵያ እና የቀንዱ የአፍሪካ ቀንድ አካባቢ የታሪክ ጥናት የሚያጠናለን ሂስቶግራፊ ይባላል። ሂስቶግራፊ ኢናዘር ሚንስ ዛት ዘ ሂስትሪ ኦፍ ሂስቶሪካል ራይቲንግ የታሪክ አጻጻፍን የሚያጠናለን የራሱ አንድ ዲስፕሊን ሂስቶግራፊ ይባላል ማለት ነው። ሂስቶግራፊ ሚንስ which studies about the history of historical writing ማለት ነው። ሲምፕሊ ከዴፊኒሽኑ እንትን እንደምንረዳው ማለት ነው። ፒፕልስ ሃቭ ሴንስ ኢን ዘ ፓስት ሲንስ ዘ ቢጊኒንግ ኦፍ ሂውማኒቲ። ሰዎቹ ስለባለፈው ነገር ሴንስ አላቸው፣ ስሜት አላቸው። ፍሮም ዘ ቢጊኒንግ ኦፍ ሂውማኒቲ ሰብአዊነት ከሆኑበት ሰዓት ላይክ እንደ ሰው ካሰበበት ወይም የሰው ልጅ ፍጥረታት ከተፈጠረበት ጀምሮ የሰው ልጅ ኢን ዘ ፓስት ሴንስ አለው። በቃ ሴንስ አለው። ባለፈው ምን እንደተፈጠረ ከባለፈው እንዲማር ሴንስ ማድረግ አለበት ማለት ነው። እና ሂስቶግራፊ means which studies about the history of historical writing ማለት ነው። እና እነዚህን ነገሮች በደንብ ማጥናት ያለ the organized study and narration of past was introduced by እንግዲህ ታሪክ ኦርጋናይዝድ ሆኖና ሲስተማቲክ ሆኖ የተተረከበት ሰዓት በአንሸንት ግሪኮች ናቸው። እንግዲህ ግሪክ ሲቪላይዜሽን የሚባል ነበር የግሪክ ስልጣኔዎች ማለት ነውና የግሪክ ሲቪላይዜሽን አሽድ ካረገበት ወይም ከዓለም ለዓለም ካበረከቱት አስተዋጽኦ ውስጥ አንዱ የታሪክ ጥናት ነው። በሌላ በኩል የታሪክ ጥናት ነው ማለት የግሪክ ስልጣኔዎች ለዓለም ካበረከቱት አስተዋጽኦ ውስጥ አንዱ የሂስቶሪካል ስተዲ ነው እና ፋማውስ ሂስቶሪያን ነበሩ። ሂስቶሪያን ማለት አጥኚ ማለት ነው፣ ታሪክ የሚያጠና ሰው ማለት ነው። እና እነ ሄሮዶተስ እና ቶካዲዳስ የሚባሉ እነዚህ አንሸንት ግሪክ ሂስቶሪያን which organized and the narration of in the past ታሪክ ኦርጋናይዝድ ሆኖ እንዲጠናና እንዲተረክ ኢንትሮዲውስ ያደረጉት እነዚህ ሂስቶሪያን ናቸው ማለት ነው። እና ይሄን መያዝ በደንብ ያስፈልጋል ማለት ነው። ዛዘር ሜጀር ትራዲሽን ኦፍ ቲቺንግ ኤንድ ራይቲንግ አባውት ዘ ፓስት ኢዝ ቻይና። ቻይናዎችም በተመሳሳይ ቻይና ሲቪላይዜሽን የሚባል ነበር። ቻይና ሲቪላይዜሽኖችም አንዱ ካበረከቱት ውስጥ አንዱ ስለ ሂስቶሪካል ስተዲ ሂስቶግራፊ ነው። ስለዚህ የመጀመሪያ ኦርጋናይዝድ ስተዲ ኦፍ ናሬሽን ያደረጉ ኢን ዘ ፓስት ግሪኮች ናቸው። በመቀጠል ደግሞ ቻይናዎች እንደዛው ደግመዋል ማለት ነው። እና ይሄንን በደንብ መያዝ ያስፈልጋል ማለት ነው። ዲስፓይት ሰች ኤርሊ ሂስቶሪግራፊካል ትራዲሽን ሂስትሪ ኢመርጅ አን አካዴሚክ ዲስፕሊን ዘ ሰከንድ ሃፍ ኦፍ በ19ኛው ሰከንድ ሃፍ ኦፍ ለ19ኛው መቶ ክፍለ ዘመን ላይ ማለት ነው። ፈርስት ኢን አውሮፓ ኤንድ ሰብስኳንትሊ አዘር ፓርት ኦፍ ወርልድ ኢንክሉዲንግ ዩኤስኤ እየተስፋፋ ሂስትሪ ኢመርጅ እያደረገ መጥቷል። እንደ አካዳሚክ ዲስፕሊን እየሄደ ከአውሮፓ አንስቶ መጀመሪያ አውሮፓ ከዛ ወደ ሌሎች ዓለም እየተስፋፋ ሄዷል። መጀመሪያ አካዳሚክ ዲስፕሊን ሆኖ የተሰጠው አውሮፓ ውስጥ ነው። ያም 19ኛው ሴንቸሪ ሰከንድ ሃፍ ላይ ማለት ነው። 19ኛው ሴንቸሪ አጋማሽ ላይ አውሮፓ ላይ አን አካዳሚክ ዲስፕሊን ሆኖ ከዛ ደግሞ ወደ ሰብስኳንትሊ ወደ ሌሎች አዘር ፓርት ኦፍ ወርልድ ላይክ ዛት ኦፍ ዩኤስኤ፣ አፍሪካ፣ ኤሽያ እያለ እንዲዛመት ሆኗል ማለት ነው።
አካዳሚክ ዲስፕሊን እየሆነ ሂስትሪ መጥናት ሳይሆን አሳን አካዳሚክ ዲስፕሊን እየሆነ ተዛምቷል ማለት ነው። The Germanic historian Leopold van Ranke and his colleagues established history as independent discipline in Berlin on its own set of method and concept። እንግዲህ መጀመሪያ ኦርጋናይዝ አድርገው የሂስቶሪካል ናሬሽን የጀመሩት ግሪኮች ናቸው ካል አካዳሚክ ዲስፕሊን ሆኖ እንዲቀጥል ያደረጉት ደግሞ እነ ሎፖል ቫን ሬንክ የሚባሉ የጀርመን የታሪክ ተመራማሪዎች ናቸው ማለት ነው። እንግዲህ ግሪኮች መጀመሪያ ሂስቶሪካል ስተዲ ያድርጉ እንጂ አካዳሚክ ዲስፕሊን አልሆነም ነበር። እነ ሄራዶቶስ እና እነ ቶካዲዳስ በሚያጠኑበት ሰዓት ሂስትሪ አስና እንደ አካዳሚክ ዲስፕሊን ሳይሆን እንደ ናሬሽን እንደ ትረካ አድርገው ነበር የሚጠቀሙበት። ነገር ግን በ19ኛው ሀፍ 19ኛው ሴንቸሪ አካባቢ ላይ ደግሞ ወይም 19ኛው ሴንቸሪ ላይ ሂስትሪ አሳን አካዳሚክ ዲስፕሊን ሆኖ እንዲቀጥል ሆኗል ማለት ነው። ይህን አካዳሚክ ዲስፕሊን ሆኖ እንዲቀጥል ያደረጉት ደግሞ አውሮፓዎች ናቸው። ስሩ በማን ሰውዬ ሌፖል ቫን ራንክ የሚባለው ማለት ነው። እዚህ ጋር ዲፈረንሱ ምንድን ነው? አካዳሚክ ዲስፕሊን ሆኖ የቀጠለው መቼ ነው? ኢን ዘ ሰከንድ ሃፍ ኦፍ 19th ሴንቸሪ ኤንድ ሂስቶሪካል ራይቲንግ ኤንድ ትራዲሽን የጀመረው ደግሞ ጥንት ገና በነ አንሸንት ግሪክ ሲቪላይዜሽን ወይም በነ ሄሮድ ሰዓት ነው ማለት ነው። ግን እዚህ ጋር የሚያዘው ነገር ምንድን ነው? when is history begin as an academic discipline ሲባል መቼ ነው ሂስትሪ አካዳሚክ ዲስፕሊን ሆኖ የቀጠለው ሲባል in the second half of 9th century in Europa, then finally it expanded to throughout the world. The first German historian which begins history as an academic discipline by German historian Leopold van Ranke and his colleague በኮሌጅ ውስጥ ነው አን አካዳሚክ ዲስፕሊን እና ኢንዲፔንደንስ ዲስፕሊን አድርጎ በበርሊን ውስጥ የጀመረው ማለት ነው። እና ራንኪ ግሬተስት ኮንትሪቢሽን አድርጓል ማለት ነው። he is also known as the father of modern historiography. the father of history እንግዲህ ሄሮዶቶስ ነው ብለናል። the father of modern historiography or the father of modern history of historical study ማን ነው ከተባለ ደግሞ ሎፖል ቮን ራንኪ he is a Germanic historian studies history an academic discipline or an independent discipline in Berlin on its own method and concept በራሱ ሜትና ኮንሴፕት ተጠቅሞ ሂስትሪን አን አካዳሚክ ዲስፕሊን እንዲሆን አድርጎታል ኢን በርሊን ማለት ነው። and he is also known as the father of modern historiography እንለዋለን ማለት ነው። ስለዚህ put in your mind don't forget it. their list እንግዲህ ራንኪ ግሬተስት ኮንትሪቢዩትድ ካደረገ የተጠቀማቸው ነገሮች አሉ። ራንኪ ግሬተስት ኮንትሪቢዩት to the scientific study of past is such as considered father of modern history እንለዋለን ይላል። the earliest known reference እንግዲህ ወደ ኢትዮጵያ ስንመጣ ደግሞ የኢትዮጵያ ሂስቶሪዮግራፊ አለ። የኢትዮጵያ ሂስቶሪዮግራፊ በጣም ሎንግ ነው እና the first source of Ethiopian ለኢትዮጵያ ታሪክ ጥናት መጀመሪያ ሶርስ የሚባለው ፐርፕለስ ኦፍ ኤርትራያንስ የሚባል አለ። the earliest known reference that we have on history of Ethiopia and the Horn is ፐርፕለስ ኦፍ ኤርትራያንስ written the first century AD by an አኑሜስ አውዘር የሚባል ሰው አለ። ስለዚህ የመጀመሪያው ሪፈረንስ የሚባለው በተለይ ይሄ በአክሱሚት ፔሪየድ ጊዜ ስለ አዶሊስ የሚያጠና ነው። ይሄ ፐርፕሊያን ኦፍ ኤርትራያንስ ስለ አዶሊስ አንሸንት ፖርት ኦፍ አክሱም የሚይዝ እና the first reference of history of Ethiopia is and the Horn ፐርፕለስ ኦፍ ኤርትራያንስ የሚባል የመጀመሪያው ሪፈረንስ ማለት ነው። ሁለተኛው ደግሞ ክርስቲያን ቶፖግራፊ ነው። ክርስቲያን ቶፖግራፊ ኮምፖዝድ ባይ ኮስማስ ግሪክ ሴለር 6th century and describe አክሱም ትሬድ ኤንድ አክሱም ኮምፔን ቦዝ ሳይድ ኦፍ ዘ ሲ። ይሄ ደግሞ ስለ አክሱም ንግድ ነው። እንግዲህ ስለ አንሸንት ፖርት ኦፍ አዶሊስ የሚያጠና ኤርትራያን ፐርፕሊያን ኦፍ ኤርትራያንስ የሚባለው ነው እና ሰውየው አይታወቅም፣ ማን እንደጻፈው አይታወቅም። ክርስቲያን ቶፖግራፊ የሚባልም አለ እንደዚህ ኮምፖዝድ ባይ ኮስማስ በሚባል በግሪክ ሴለር ነው የተጻፈው እና ይሄ ደግሞ የሚያጠነው ስለ አንሸንት ትሬድ ኦፍ አክሱም ነው። ስለ አክሱም ንግድ በብዛት የሚይዝልን ነው። አክሱሞቹ ሳይለንት ትሬድ ያካሂዱ ነበር። አክሱሞቹ ከሜዲተራኒያን ወርልድ ጋር ትሬድ ያካሂዱ ነበር። አክሱሞቹ ኢምፖርታንት ትሬድ በአዶሊስ ላይ ያካሂዱ ነበር የሚለው ኦል አባውት አክሱም ትሬድ የሚያጠናልን ክርስቲያን ቶፖግራፊ ነው። ስለዚህ ኔክስቱ ፐርፕለስ ኦፍ ኤርትራያንሲ አናዘር ሪፈረንስ ኦፍ ሂስትሪ ኦፍ ኢትዮጵያ ኢዝ ክርስቲያን ቶፖግራፊ ማለት ነው። ሌላኛው ኢንስክሪፕሽን ማለት የድንጋይ ጽፎች ናቸው። ለምሳሌ በዛሬዋ ትግራይ ውስጥ ብዙ ድንጋይ የተጻፉ በድንጋይ ጽፎች የድንጋይ ጽፎች አሉ። ለምሳሌ እና በአገሪማ ሞናስተሪ ኦፍ ይሃ የሚባለው ዛሬ ትግሬ አካባቢ የሚገኝ ገዳም ነው። እዛ አካባቢ ብዙ ኢንስክሪፕሽኖች የድንጋይ ጽፎች አሉ ማለት ነው። ስለዚህ
ዋት አር ዘ ሪፈረንስ ኦፍ ሂስትሪ ኦፍ ኢትዮጵያ ሲባል ኤንድ ዘ ሆርን የኢትዮጵያና የኢትዮጵያ ቀንድ ወይም የአፍሪካ ቀንድ አካባቢ የሂስትሪው ሪፈረንሱ ምንድን ነው ከየት ነው ሲባል የመጀመሪያው ፐርፐር ኦፍ ኤርትራያንሲ ነው። ሁለተኛው ደግሞ ክርስቲያን ቶፖግራፊ ነው። ሶስተኛው ደግሞ ኢንስክሪፕሽን ነው። አራተኛው ደግሞ ማኑስክሪፕት ናቸው። ዲስቨር ባይ ሀይቅ እስጢፋኖስ። ማኑስክሪፕት ማለት እነዚህ የብራና ላይ ጽሁፎች የሚያጠቃልል እና ሀይቅ እስጢፋኖስ ናው ፕሬዘንት ላይ ወሎ ኢን ሀይቅ እስጢፋኖስ አካባቢ የሚገኙ እነሱ ማኑስክሪፕት አለው። ሂጂኦግራፊ ገድሎች፣ ገድል ማለት ነው። ሂጂኦግራፊዎች እነዚህ በሙሉ ኦል አባውት ዘ ሜጀር ኢምፖርታንት ፎር ሪፈረንስ ኦፍ ዊ ሃቭ ዘ ሂስትሪ ኦፍ ኢትዮጵያ ለኢትዮጵያ ሂስትሪ እንደ ሪፈረንስ አድርገው ነው የሚያጠኑ ማለት ነው። እና ሂስትሪ ለመጀመሪያ ለምሳሌ ፐርፐር ኦፍ ኤርትራያንሲ መጀመሪያ እንደተናገርኩት የሚያጠናው አባውት አንሸንት ፖርት ኦፍ አክሱም። ክርስቲያን ቶፖግራፊ የሚይዘው ውስጡን ሪፈረንስ ስታደርጉት የሚይዘው ስለ አንሸንት አክሱም ትሬድ ነው። ኢንስክሪፕሽን ስትይዙት በድንጋይ ላይ ጽሁፍ ባለፈው ማህበረሰቡ ምን አይነት ጥበብ ነበረው፣ ማህበረሰቡ በፖለቲካ በኢኮኖሚ ምን ይመስል ነበር። ሂጂኦግራፊ እንደዚያው የማህበረሰቡን ከመንፈሳዊ ጋር የነበረውን ሪሌሽን ሂጂኦግራፊ ገድሎች ማህበረሰቡ ከሃይማኖቱ ጋር አጠቃላይ መንፈሳዊ ሁኔታው ምን ይመስል ነበር የሚለው ተጠቅመን ነው ማለት ነው። ለምሳሌ አንድ ቅዱሳን ጠርተን ስለ ቅዱስነታቸው ብናወሳ ያንን ተጠቅመን ያንን የምናጠነው ምንድን ነው? በሂጂኦግራፊ ነው። ለምሳሌ አቡነ ተክለ ሃይማኖት የሚባሉ የሸዋ ቅዱሳን ቢኖሩ ስለሳቸው በሳቸው ዘመን ማህበረሰቡ ቅዱሳን እንደነበር፣ ማህበረሰቡ የዋህ እንደነበር፣ ማህበረሰቡ የተሻለ እንደነበር ያሳያል ማለት ነው። አንድ ክፉ ሰው ከሆነ ደግሞ በዛን ሰዓት ያ ሰው ክፉ ሰው ከሆነ ማለት ማህበረሰቡ ምን አይነት አመለካከት ቢኖረው ነው ያ ሰው ክፉ የሆነ። ስለዚህ እነዚህ ሂስትሪዎች የማህበረሰቡን አመለካከት የማህበረሰቡ ምንነት ለማጥናት እንደ ሪፈረንስ ያገለግሉናል ማለት ነው። እና በደንብ መመራመር በደንብ ማወቅ እዚህ ጋር ያስፈልጋል ማለት ነው። እና የኢትዮጵያ ሂስትሪ ለማጥናት እንደ ሪፈረንስ የምንጠቀምባቸው በዋናነት እነዚህ 5 ነገሮችን በደንብ መያዝ ያስፈልጋል ማለት ነው። እዚሁ ኖት ላይ ያለላችሁ እሱን ማየት ይቻላል ማለት ነው። ሌላው ኢንቫሪያብል ሪትኒንግ ኢዝ ኢምፖርታንት ፋንክሽን ኦፍ ሃይጂኦግራፊ። እንግዲህ ሃይጂኦግራፊ ማለት ገድሎች አብዛኛው የሚጻፉት በግዕዝ ነው እና እነዚህ ሃይጂኦግራፊዎች ደግሞ ሞር ፎከስ ሃይጂኦግራፊ ስለ ሳይንስ እና ዴቨሎፕመንት ኦፍ ቸርች እንዴት ቅዱሳን የሚባሉዎች የነሱን ነገር ነው በብዛኛው የሚተነትንልን። የነሱ የነበራቸውን የመንፈሳዊ ተጋድሎ በአብዛኛው ይተነትልናል ማለት ነው። ፓራላሊ ዊዝ ሂጂኦግራፊካል ትራዲሽን ኤግዚስት አሞንግ ሙስሊም ኮሚኒቲ። እንግዲህ ሂጂኦግራፊ የምንለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲሆን በተቃራኒ በሙስሊም ብዙ ሂጂኦግራፊዎች አሉ። ለምሳሌ በሙስሊም ሳይንት ሼክ ጀፋር ቦካ ኦፍ ጊታር የሚባል ወሎ አካባቢ፣ ሌሎቹ እንደዚሁ አሉ ከሙስሊም ኮሚኒቲዎች ውስጥ የሚያሳየው ማለት ነው። በተለይ ሙስሊም ኮሚኒቲዎች ከውጨኛው ዓለም ጋር ያላቸውን ሪሌሽን የሚያሳዩ ብዙ ሪፈረንሶች አሉ ማለት ነው። ስለዚህ ሂጂኦግራፊ ኤግዚስት ኖት ኦንሊ ኢን ዚ ኢትዮጵያን ኦርቶዶክስ ቸርች በት ኦልሶ ኤግዚስት አንደር ዘ ሙስሊም ኮሚኒቲ። በሙስሊም ኮሚኒቲዎችም ምን እንደሚመስል መንፈሳዊ ተጓርሏቸው እሱን ሁሉ የሚያጠነጥንልን አለ ማለት ነው። ስለዚህ እነዚህን በደንብ መያዝ ያለ ኢትዮጵያ ሃድ ኦልሶ ኢንዲጂነስ ትራዲሽን ሂስትሪ ሪትን ባይ ክሮኒክል። እንግዲህ ኢትዮጵያ ሌላኛው ኢንዲጂነስ ትራዲሽን የሚባል ነገር አላት ዊች ሂስቶሪካል ሪትን ባይ ክሮኒክልስ ማለት ነው። ስለዚህ ክሮኒክሎች የሚባለው ስለ ንጉሶች የሚይዝልን ነው። ንጉሶቹ እንዴት ይሰሩ ነው እንደነበር ለምሳሌ አፄ ኃይለ ሥላሴ ካለ ስለ አፄ ኃይለ ሥላሴ ሁኔታ የሚናገር ክሮኒክል ይባላል። ኢዝ አንሽንት ኢትዮጵያን ግዕዝ ተንግ ፈርስት አፒርድ ኢን 4th ሴንቸሪ በ14ኛው ሴንቸሪ ጀምሮ ነው ወደ ተግባር የገባው ማለት ነው። ይሄ ክሮኒክስ የሚባለው which studies about the characteristics and feature of king የንጉሠ ነገሥታቶች ሁኔታ ምን ይመስል ነበረ የሚለውን ንጉሶች ናቸው የሚያጽፉት ስለራሳቸው ሁኔታ እና ይሄ ክሮኒክል ይባላል ማለት እና the first earliest chronicle የሚባለው የመጀመሪያው ግሎሪዮስ ኦፍ ቪክቶሪ ኦፍ አምደ ጽዮን በጦርነት ላይ ያሸነፈበት አፄ ኃይለ ሥላሴ የሆነ ነገር ከሰራ ያጽፈዋል ያንን እና ያ የተጻፈው ነገር ክሮኒክል ይባላል። ንጉሶቹ ምን እንደሰሩ ግን ይሄ ክሮኒክል አንድ ትችት ይወርድበታል። ለምንድን ነው ሲባል ትችቱ አብዛኛው ንጉሶቹ በክሮኒክል የሚያጽፉት ጥሩ ስራ የሰሩትን እንጂ መልካም ነገር የሰሩትን እንጂ ክፉ ወይም በደግነት ያልሰሩትን ነገር ላይጽፉበት ይችላሉ። ይሄ ደግሞ ሜትድ ኦፍ ሂስትሪ ብለን የጻፍነው ቅድም ባያዝ ነን ባያዝ ሂስትሪ ሲጻፍ ነን ባያዝ አርሎ መሆን የለበትም ብለናል አይደለ?
ክሮኒክል ሲጻፍ ግን ንጉሶቹ በመልካም ነገር የሰሩትን ነበር የሚጽፉት ክሮኒክል ላይ። ስለዚህ ያ ማለት ባያዝ ነው ማለት ነው። ባያዝ ከሆነ ደግሞ ሂስቶሪካል ፉሊ አርቺቭድ ሆኗል ማለት ትንሽ ያስቸግራል። እና ክሮኒክሎች አብዛኛው ሲጻፉት ስለ ንጉሶች ነው የሚጻፉት። እነሱ ደግሞ ሲያጽፉ በጎን ነገር ነው እንጂ በእነሱ ላይ ሆን ብለው እያጻፉ በእነሱ ላይ መጥፎ ነገር ስለሚያጽፉና ባያዝ አለው ይባላል። እንደ ትችት ይሄ ክሮኒክል የሚባለው እና እነዚህን ነገሮች በደንብ መያዝ ያስፈልጋል ማለት ነው። እና በ14ኛው ሴንቸሪ ጀምሮ ክሮኒክል አናዘር ኢምፖርታንት ሶርስ ኦፍ ሂስትሪ ኢቭን ዘይ ሃቭ ክሪቲዝም ቢኖረውም እንኳን ክሮኒክል ሂስቶሪካል ኢቨንት ነው። ሜንሊ ሪሊጂየስ ተርም አለው። ሜንሊ ኢን ሪሊጂየስ ተርም ዘይ ኦፈር ሊትል ባይ ዌይ ኦፍ ሶሻል ኢኮኖሚክ ዴቨሎፕመንት ኢቨንት ኢቨን ኢን ዘ ፓላስ። አሁን ክሮኒክል የሚባለው በዋናነት ሶሻል እና ኢኮኖሚክ ዴቨሎፕመንት ምንም ያሳያል አብሮ ማለት ነው። ምንም እንኳን ስለ ንጉሶች እና ስለ እነሱ ያላቸው የሚለው ነገር ቢኖርም እንኳን ክሮኒክል ሊትል በትንሹ ማለት ነው፣ ግን ሃይሊ አይደለም፣ ሊትል ነው። ክሮኒክል ስለ ሶሾ ኢኮኖሚክ ስለ ማህበረሰቡ ማህበራዊ ሁኔታና ኢኮኖሚ ሁኔታ ያጠናል ቢባል ያጠናል፣ ግን በትንሹ ነው። ምክንያቱም ክሮኒክል በዋነኝነት ስለ ንጉሶቹና ከሃይማኖታቸው ጋር የነበረውን መስተጋብር የሚሰሩትን ስራ የሚዘግብ ነበር እና ዞሮ ዞሮ እንደ ሶርስ እንጠቀምበታለን ነው። ክሮኒክል ካን ፕሮቫይድ ኤ ግሊምስ ኢንቱ ዘ ካራክተር ኤንድ ሊቭ ኦፍ ኪንግ ዜር ፕሪኦኩፔሽን ኢን ሪሌሽን ዊዝ ሱቦርዲኔት ኦፊሻል ኤንድ ኢቮሉሽን ኦፍ ኢትዮጵያን ስቴት ኤንድ ሶሳይቲ። ክሮኒክል አሁንም ብዙ ነገሮችን ኤምፕላይስ ኦር ፕሮቫይድ ያደርጋል እና እነዚህን ነገሮች በደንብ መያዝ ያስፈልጋል ነው። በደንብ መያዝ ያስፈልጋል ነው። ሌላው ሪትን አካውንት ኦፍ አረቢክ ስፒኪንግ ቪዚተርስ ኢን ኮርስ ኦልሶ ፕሮቫይድ ዩስፉል ኢንፎርሜሽን። አሁንም ለኢትዮጵያ ታሪክ ለመጻፍ ዩስፉል ከሚባሉ ውስጥ ምንድን ነው? አረቢክ ስፒኪንግ የአረብ ተናጋሪዎች የጻፏቸው ነገሮች አሉ። እነሱ ብዙ ነገር ያስረዱናል። በተለይ ስለ ሙስሊም ኮሚኒቲ እንደ ሪፈረንስ እንጠቀምበታለን ማለት ነው። ስለዚህ ብዙ ሪፈረንሶች አሉ ኢትዮጵያን ታሪክ ለመጻፍ በክርስቲያኑ በሙስሊም ዘንዳ ብዙ ሪፈረንሶች አሉ ማለት ነው። 16th and 17th century we have two documents composed by Yemeni writer who were eyewitness to the event of described ፉትሐል ሀበሻ እና ፉትሐል ሀበሻ የሚባል አንድ በውጭ ሰው የተጻፈ አለ። ይሄ ፉትሐል ሀበሻ የሚባለው አሁን ለኢትዮጵያ ታሪክ ሪፈረንስ ለማድረግ በጣም ጠቃሚ ነው። ምክንያቱም one major event in the 16th century that takes place in our country Ethiopia is that the conflict between Muslim and Christian ሙስሊም እና ክርስቲያን በሀገራችን ኢትዮጵያ በ16ኛው ክፍለ ዘመን ላይ ከተከሰተው ነገር አንዱ ነው። ያንን ሙስሊም ኤንድ ክርስቲያን ኮንፍሊክት ሶርሱን ወይም ሪፈረንስ ኬት አደረግ ነው ቢባል ፉትሐል ሀበሻ ከሚለው ዶክሜንት ነው። ይህ ፉትሐል ሀበሻ በዋናነት የሚይዘው ምንድነው? ኢት ሪካርድ ዘ ኮንፍሊክት ቢትዊን ክርስቲያን ሃይላንድ ኪንግደም ኤንድ ዘ ሙስሊም ኮሚኒቲ ኢን ዘ 16th century በ16ኛው ክፍለ ዘመን ላይ የነበረውን የሙስሊምና የክርስቲያን ጠብ ወይም የነበረውን ኮንፍሊክት ያወሳልናል ማለት። ስለዚህ this is the first another document important for the reference of Ethiopian history። ስለዚህ both internal and foreign source are important for studying of Ethiopian history። የኢትዮጵያን ታሪክ ለመጻፍ የውጭም የውስጥም ሶርሶች በጣም አገልግለውናል ማለት ነው። አሁን ፉትሐል ሀበሻ በየመኒ ሰው ነው የተጻፈው እና በአብዛኛው የሚያጠነው ስለምንድን ነው? it record the conflict between Christian Highland Kingdom and Muslim Sultanate in the 16th century ማለት ነው። besides the operation of the war includes the conquest of northern central Ethiopia by ኢማም መሐመድ። አሁንም ደግሞ ኢማም መሐመድ ልብነ ድንግልን ሻምበራቁሬ 1529 ላይ ካሸነፈ በኋላ ኢማም መሐመድ expand into the northern and the western part of our country Ethiopia during his reign። በሱ ሰዓት ግራኝ መሐመድን ማን ነው ልብነ ድንግልን ካሸነፈ በኋላ እስከ ሰሜን ድረስ ሄዶ ከሴንትር አበጅቶ ነበር እና ያጠፋውን ጥፋት ሁሉ የነበረውን ዲስትራክሽን ሁሉ ያወሳልናል ማለት ነው። አህመድ ግራኝ እንዴት ኮንኩዌስት እንዳደረገ ይሄ ፉትሐል ሀበሻ የሚባለው መጽሐፍ ለኢትዮጵያ ሂስትሪ ቬሪ ኢምፖርታንት ነው ማለት ነው። አስ እንደ ሪፈረንስ እንጠቀምበታል። ኔክስቱ አበብ ዛት ዊ ኦልሬዲ ዲስከስ ላይ ካየናቸው ውጭ ማለት ነው። እና ግራኝ አህመድ ከ1929 ከማን ነው ከ1529 ማለት ከባትል ኦፍ ሻምበራቁሬ አንስቶ እስከ 1535 ድረስ አህመድ ግራኝ ኢን ዘ ኖርዘርን ኢትዮጵያ ድረስ ቬሪ ቫስት ቴሪቶሪያል ኤክስፓንሽን አድርጓል እና ቫስት ቴሪቶሪያል ኮንኩዌስት አድርጓል። ይሄንን ምንጩን የምናገኘው ከየት ነው ቢባል ከፉትሐል ሀበሻ ከሚባለው አስ እንደ ሪፈረንስ እንጠቀምበታለን ማለት ነው። አናዘር አሊ ሃይሚ ሊድስ የመኒ ዴሊጌሽን ስለ ኪንግ ፋሲለደስ
የሚያጠና ስለ አጼ ፋሲለደስ ማለት ጎንደሪያን ፔሪድን የመሰረተው ጎንደር አሴ ፐርማነንት ካፒታል ሲቲ ኦፍ ዘ ክርስቲያን ሃይላንድ ኪንግደም እንዲሆን ያደረገው እሱ ስለነሱ የሚያጠና ታሪክ እንደዚህ በውጭ ጸሐፊዎች የተጻፈ አለ ማለት ነው። ስለዚህ የኢትዮጵያ በአብዛኛው የኢትዮጵያ ታሪክ ሲጻፍ የነበረው በውጭ ሰዎች ነው። በ19ኛው ሴንቸሪ ጀምሮ ግን የኢትዮጵያ እነ አፈወርቅ ገብረ ኢየሱስ እነ ገብረወት ባይከዳኝ የመሳሰሉት የታሪክ ጸሐፊዎች ጀምረዋል ማለት ነው እንጂ አብዛኛው የኢትዮጵያ ታሪክ ሲጻፍ የቆዩ በውጭ ጸሐፊዎች ነው። ነገር ግን ከ19ኛው ሴንቸሪ ጀምሮ ብዙ ታሪክ ጸሐፊዎች ተነስተዋል ማለት ነው እና እነዚህን ነገሮች አብዛኛው as a foreign and internal source are important for studying of or the reference of Ethiopian history. Another material አሁንም 16ኛው ሴንቸሪ ላይ ከተካሄደው ውስጥ አንዱ ሙስሊም ኤንድ ክርስቲያን ኮንፍሊክት ብለን፣ ሁለተኛ ደግሞ ኦሮሞ ፖፑሌሽን ሙቭመንት ነው። አሁን ደግሞ እነ አባ ባህሬ የተባሉ ሰዎቹ ስለ ኦሮሞ ጋዳ ሲስተም እና ስለ ኦሮሞ ፖፑሌሽን የጻፉ ጽሑፍ አለ። ስለዚህ ስለ ኦሮሞ ጋዳ ሲስተም እና ስለ ኦሮሞ ፖፑሌሽን ሙቭመንት ስናጠና ይህንን ማቴሪያል ሪፈረንስ እናደርጋለን ማለት ነው። ስለዚህ አባ ባህሬ የሚባለው ሰውዬ የጻፈው አለ። ይህ ሰውዬ የጻፈው ስለምንድን ነው ብትሉ ስለ ጋዳ ሲስተም እና ስለ ኦሮሞ ፖፑሌሽን ሙቭመንት ምን ይመስል ነበር፣ ስለ ኦሮሞ ህዝብ ኦቨር ኦል ኢኮኖሚክ ሶሻል ኤንድ ሪሊጂየስ ስፒሪቹዋል ላይፍ ኦፍ ዚ ኦሮሞ ፒፕል ጽፏል ማለት ነው። ማን አባ ባህሬ ማለት ነው። እና ዘ ዶክሜንት ፕሮቫይድ አስ ፈርስት ሃንድ ኢንፎርሜሽን አባውት ኦሮሞ ፖፑሌሽን ሙቭመንት ኢንክሉዲንግ ጋዳ ሲስተም። እና አባ ባህሬ የጻፈው ሰውዬ ግዕዝ ስክሪፕት ነው፣ በግዕዝ የተጻፈ ነው አባ ባህሬ የሚባለው። ይሄ ከዚህ ቀደም ፈተና መጥቶብን ነበር። የሚገርመው ነገር ባለፈው እንትን who is the writing the history of the ጋዳ ሲስተም and ኦሮሞ ፖፑሌሽን ሙቭመንት የጻፈው ማን ነው ብሎ አመጣው በደረቅ ጥያቄ። እና አባ ባህሬ ነው። አባ ባህሬ የሚባለው ሰውዬ በግዕዝ የጻፈ ነው። በግዕዝ ነው የጻፈው 1593 ላይ ነው የጻፈው። እና ዶክሜንቱ በዋናነት የሚያትትልን ስለ ኦሮሞ ፖፑሌሽን ሙቭመንት እና ስለ ጋዳ ሲስተም፣ ስለ ኦሮሞ ህዝብና አጠቃላይ ጋዳ ሲስተም የሚያጠናልን ነው ማለት ነው። እና ይሄ ስለ ኦሮሞ ሜጀር ኢቨንት ዛት ቴክስ ፕሌስ ኢን ዘ 16th ሴንቸሪ ኢን ኢትዮጵያ ኤንድ ዘ ሆል ዛት ኢዝ ዘ ሙስሊም ክርስቲያን ኮንፍሊክት ኤንድ ዘ ኦሮሞ ፖፑሌሽን ሙቭመንት ካለ ፍትሐ ሀበሻ የሚለው አስ ዘ ሪፈረንስ ፎር ዘ ስተዲንግ ኦፍ ዘ ሂስትሪ ኦፍ ሙስሊም ክርስቲያን ኮንፍሊክት ኤንድ አባ ባህሬ ማቴሪያል ኦር ዶክሜንት ኢምፖርታንት ፎር ዘ ስተዲንግ ኦፍ ዘ ኦሮሞ ፖፑሌሽን ሙቭመንት ኤንድ ዜር ጋዳ ሲስተም ዞስ አር ኢምፖርታንት ሪፈረንስ ቱ ስተዲ ዞስ ኢቨንትስ ዛት ቴክስ ፕሌስ ኢን ዘ 16th ሴንቸሪ። ስለዚህ በ16ኛው ሴንቸሪ ኢቨንቶች ቴክስ ፕሌስ ከሆኑት ውስጥ ሙስሊም ክርስቲያን ኮንፍሊክት እና ኦሮሞ ፖፑሌሽን ሙቭመንት ሲሆን ለነዚህ ጠቃሚ ሪፈረንስ የሚባሉ ፍትሐ ሀበሻ እና አባ ባህሬ ግዕዝ ስክሪፕት ኦር ዶክሜንት ናቸው ማለት ነው። ሌላኛው ደግሞ በውጭ ጸሐፊዎች የተጻፉ አሉ። በአውሮፓ ሚሽነሪዎች የተጻፉ አሉ። ለምሳሌ ዘ ኮንትሪቢዩሽን ኦፍ አውሮፓ ሚሽነሪ ኤንድ ትሬቨልስ አር ዴቨሎፕ ኢትዮጵያን ሂስቶሪዮግራፊ። አሁንም ደግሞ የአውሮፓ ሚሽነሪዎች ወይም ሚስለነሮች የሚባሉና ተጓዦች ለኢትዮጵያ ሂስቶሪዮግራፊ ቬሪ ሲግኒፊካንስ አላቸው። ላይ ያየናቸው ብዙ አሉ። የነ አባ ባህሬ፣ የነ ፍትሐ ሀበሻ፣ እነ ፐርፐረስ ኦፍ ኤርትራያንሲ፣ ክርስቲያን ቶፖግራፊ፣ ኢንስክሪፕሽን፣ የጂኦግራፊ ቦዝ ሙስሊም ኤንድ ክርስቲያን። ከነዚህ አስለጥቆ ሌላኛው ደግሞ በአውሮፓ ሚሽነሪዎች እና ትሬቭለሮች የተጻፈ ለኢትዮጵያ ሂስቶሪዮግራፊ ዴቨሎፕ እንዲሆን አድርጎታል ማለት ነው። ፍሮም ዘ ኤርሊ 60s አንቲል 9th ሴንቸሪ ሚሽነሪ ካቶሊክ ኤንድ ፕሮቴስታንት ኢትዮጵያ ውስጥ መጥተው ነበረ። ለምሳሌ እነ ጄምስ ብሩስ እነ ጎንደር ውስጥ ለብዙ ዘመናት ኖረዋል። እነሱ ሲኖሩ ብዙ መጽሐፋትን ጽፈው ነበረ፣ ዘርፈው ቢሄዱ እንኳን። ስለዚህ ያ እንኳ የአውሮፓ ሚሽነሪዎች የጻፉት ለኢትዮጵያ ሂስቶሪዮግራፊ ቬሪ ሲግኒፊካንስ ነው ማለት ነው። እና እነዚህ ነገሮች በደንብ መያዝ ያስፈልጋል። በተለይ ደግሞ በ12ኛው ሴንቸሪ አካባቢ አውሮፓዎቹ ከኢትዮጵያ ጋር ሪሌሽን ለማድረግ ይፈልጉ ነበር። ለምሳሌ በዛን ሰዓት አንድ ሌጀንድ ነበር፣ ክሪስቶፈር ጆን ኦፍ ኢንዲስ የሚባል ሰው ነበረ። እና ይሄ ፕሪስተር ጆን ኦፍ ኢንዲስ በጣም ታዋቂ ቄስ ዮሐንስ የሚባለው በአማርኛ ቄስ ዮሐንስ፣ በእንግሊዝኛ ፕሪስተር ጆን ኦፍ ኢንዲስ ይባላል። እና ቄስ ዮሐንስ በጣም ታዋቂ ዝነኛ ነበር። አውሮፓዎች በሌጀንድ ያውቁት ነበር እና ይፈልጉት ነበር። የሚፈልጉት ደግሞ በዛን ሰዓት ክሩሴድ የሚባል ነበር፣ መስቀለኛው ጦርነት። እና እዛ ጋር እንዲረዳን ሙስሊም አረቦችን ወይም ኦቶማን ቱርኪዎችን አብሮ እንዲዋጋልን ብለው ይፈልጉት ነበር። እና ወደዛ ይልኩ ነበር፣ ሚሽነሪ ይልኩ ነበረ። እና ምንድነው ክሪስቶፈር ጆን የነሱ ኢንዲስ አሁንም ቬሪ ኢምፖርታንት ፎር ዘ ሂስትሪ ኦፍ ስተዲንግ ኦፍ ኢትዮጵያን ሂስቶሪዮግራፊን ለመጻፍ በጣም አስፈላጊ ነው ማለት ነው።
እና እነዚህ ነገሮች ስለዚህ ምን ለማለት ፈልጌ ነው እዚህ ጋር ትሬቨለር ዶክመንት ኤንድ ሚሽነሪስ ኢምፖርታንት ኮንትሪቢዩሽን ፎር ዘ ዲቨሎፕመንት ኦፍ ኢትዮጵያን ሂስቶሪዮግራፊ። ትሬቨለር ዶክመንት እና ማሽነሪዎቹ የኢትዮጵያን ሂስትሪ ለመጻፍ ቬሪ ኢምፖርታንት ናቸው። ዋን ኤግዛምፕል ኦፍ ትሬቨለር ዶክመንት ጄምስ ብሩስ ትሬቨልስ ኦን ዲስከቨሪ ሶርስ ኦፍ ናይል የአባይን መነሻ የሚል መጽሐፍ ጽፏል። ለምሳሌ ጄምስ ብሩስ የተባለው ጎንደር ላይ ለብዙ ዘመን የኖረ ሰውዬ ማለት ነው። እና ይህ ሰውዬ ትሬቨል ዶክመንት የሚባለው ትሬቨል ዶክመንቶች አሉ ማለት እና እነዚህን ነገሮች ቦዝ ማሽነሪስ የሚባሉ ትሬቨለርስ አሉ። ትሬቨለርስ ማቴሪያል ኤንድ ማሽነሪስ እነዚህ ሁሎችም እንደምን ያገለግላሉ ማለት ነው። አን ኢምፖርታንት ፎር ሪፈረንስ ኦፍ ኢትዮጵያን ሂስትሪ ማለት ነው። እና እነዚህም በደንብ መያዝ አለባቸው። ስለዚህ እዚህ ጋር የምትይዙት ነገር ምንድን ነው? ፎሬን ሶርስ ዛት ሚንስ አውሮፒያን ትሬቨለር ኤንድ ማሽነሪ አናዘር ኢምፖርታንት ፎር ዘ ዴቨሎፕመንት ኦፍ ኢትዮጵያን ሂስቶሪዮግራፊ ማለት ነው። ፎሬን ራይተር አሁንም የውጭ ጸሐፊዎች የጻፉት ነገር አለ። ለምሳሌ እነ ጁብ ሉዶልፍ ወዝ ዘ ፋውንደር ኦፍ ኢትዮጵያን ስተዲ ኢን አውሮፓ። በአውሮፓ ውስጥ የመጀመሪያው የኢትዮጵያን ታሪክ ጥናት የጀመረው ሉዶልፍ ይባላል። ሂ ኢዝ ኤ ጀርመኒክ መንክ የጀርመን መለኩሴ ነው። ለመጀመሪያ ጊዜ በጀርመን የኢትዮጵያ ታሪክ ዘመናዊ ሆኖ እንዲጻፍ በአውሮፓ ውስጥ ጥናት ያደረገው ሰውዬ ነው። የሰውዬ እና እሱን ሂሮስ ሂስቶሪያን ኢትዮፒክ ትራንስሌትድ ኢንቱ እንግሊሽ አስ ኤ ኒው ሂስቶሪ ኦፍ ኢትዮጵያ ወደ እንግሊዝኛ በማስተላለፍ የኢትዮጵያን ሂስትሪ እንዲጻፍ ዘሞደርን የኢትዮጵያ ዘመናዊ ታሪክ ጸሐፊ የሚባለው መሰረቱ ይህ ሰውዬ ነው። ሉዶልፍ ኔቨር ቪዚትድ ኢትዮጵያ ኢትዮጵያን አልጎበኘም ነበር፣ ግን እዛው ሀገሩ ሆኖ እየጠየቀ ነው። ምክንያቱም እዛ እና አባ ጊዮርጊስ የሚባሉ ፕሪስት ቄሶች ነበሩ። ከነሱ እየጠየቀ ነው የኢትዮጵያን ታሪክ እዛው የጻፈው ማለት ነው። እና እነዚህ ጉዳዮች አሉ። ለማናቸውም ይሄ የኢትዮጵያን ዘመናዊ ታሪክ በአውሮፓ ውስጥ ፈርስት ስተዲ ያደረገ ሰው ነው ማለት ነው። እንደገና ደግሞ ኦገስተስ ደሊማ የሚባል ሰውዬ አንሽንት ኢትዮጵያን ሂስትሪ ፐብሊሽ አድርጓል፣ እንዲታተም አድርጓል። የኢትዮጵያ ጥንታዊ ታሪክ ፐብሊሽ እንዲሆን ያደረገ ነው። ሂስቶሪካል ራይቲንግ ሜድ ካም ቱ ዲፓርቸር ክሮኒክል ትራዲሽን ኢርሊ 20th ሴንቸሪ። ሂስቶሪካል ራይቲንጎች ከክሮኒክል ትራዲሽኖች ይለዩ ነበር። ሂስቶሪካል ራይቲንግ አብዛኛው ኦቨርኦል የሚነካ ነው። ለምን ቢባል የማህበረሰቡን ሶሻል ኢኮኖሚክ እና ካልቸራል ሁኔታ የሚነካ ነው። ክሮኒክል ግን ኦንሊ የነገስታቶችን የኪንጎችን ሁኔታ ብቻ የሚያጠነጥን ነበር። ዘ ፔሪድ ሳው ዘ ኢመርጀንሲ ኦፍ ትራዲሽናል ኢትዮጵያን ራይተር ሁ ሜድ ኢፈርት። ፔሪዱ አብዛኛው በዛን ሰዓት የነበረው ትራዲሽናል ስለነበረ ያን ያህል እንትን የሚል ነበር የለውም። ለማናቸውም በኢትዮጵያ ውስጥ ትራዲሽናል ራይተሮች ነበሩ። እንግዲህ የመጀመሪያው የኢትዮጵያ ታሪክ ጽሕፈት የተጀመረው በነ ሉዶልፍ ነው፣ አውሮፓ ውስጥ ነው። ቅድም እንደነገርኳችሁ እና አባ ጊዮርጊስ የሚባሉ ቄሶች ነበሩ። ከዛ እየጠየቀን የኢትዮጵያን ታሪክ የጻፈው ነገር ግን 19ኛው ሴንቸሪ አካባቢ ትራዲሽናል የኢትዮጵያ ራይተሮች ተነስተዋል። ለምሳሌ እና አለቃ ታዬ ገብረ ማርያም፣ አለቃ አስመ ጊዮርጊስ፣ ደብተራ ፍስሐ ጽዮን፣ ፍስሐ ጊዮርጊስ እነዚህ የሚባሉ ነገራስ አፈወርቅ ገብረ ኢየሱስ፣ ገብረ ሕይወት ባይከዳኝ እነዚህ ትራዲሽናል ኢትዮጵያን ራይተር የመጀመሪያዎቹ ኢትዮጵያ ባህላዊ ታሪክ ጸሐፊዎች ይላሉ። በመሰረቱ ይላቸዋል ፈረንጅ ባህላዊ ሳይሆን ኢትዮጵያን ታሪክ ጻፉ ድረስ ግን እንደ ዘመናዊ ብንቆጥራቸው ችግር የለም። ግን እንደ ጽሁፉ ወይም እንደተጻፈልን ኢትዮጵያን ትራዲሽናል ኢትዮጵያን ራይተር የሚባሉ በ19ኛው ሴንቸሪ አካባቢ የተነሱ እነሱ ሀገራዊ ናቸው ማለት ነው እንጂ የኢትዮጵያ ታሪክ ለመጀመሪያ ጊዜ በውስጥ ሀገር ሰው አይደለም የተጻፈው፣ በውጮች ነው የተጻፈው። በኋላ ግን በ19ኛው ሴንቸሪ ጀምሮ ትራዲሽናል ራይተር ተነስተዋል እና አለቃ ታዬ ገብረ ማርያም፣ አለቃ አስመ ጊዮርጊስ ምናምን የሚባሉ ማለት ነው። እና እሱም በደንብ መያዝ ያስፈልጋል ማለት ነው። እንግዲህ አላይ ክሮኒክልስ ከዛ ቀደም ክሮኒክሎች ከሂስትሪ ስተዲ ይለያሉ ብለናል። ምክንያቱም ክሮኒክሎች ንጉሶች ናቸው የሚያጽፏቸው፣ ስለራሳቸው መልካም ዝና ነው የሚያጽፉት። ሂስቶሪካል ራይቲንግ ደግሞ ሲጻፍ ዊዛውት ባየስ ስለሆነ መልካሙን ጥሩ ነገር የሚጻፍበት ነገር ስለሆነ ክሮኒክል ከሂስትሪ የሚለየው ምንድን ነው ሲባል ክሮኒክል ስለ አንድ ነገር ብቻ ስለ ነገስታቱ ብቻ ነው ምን ይሰሩ እንደነበር። ሂስትሪ ግን ስለ ነገስታት ብቻ ሳይሆን ኦቨርኦል ኢኮኖሚክ ሶሻል ኤንድ አድሚኒስትሬሽን ጀስቲክስ ኦፍ ዘ ኮሚኒቲ ስለ ማህበረሰቡ ኦቨርኦል ኦል አስፔክት ኦፍ ላይፍ ነው የሚያጠኑ እና ልዩነት አላቸው። እና እነዚህ የኢትዮጵያ ብዙ ታሪክ ጸሐፊዎች አሉ። እነሱን በደንብ መያዝ ያስፈልጋል ማለት ነው። ታዬ ፍስሐ ጊዮርጊስ ታዬ ፍስሐ ጊዮርጊስ ሮት ቡክስ ሂስትሪ ኦፍ ኢትዮጵያ ዋይል አስሜ ፕሮዲውስ ሲሚላር ወርክ ኦፍ ኦሮሞ ፒፕል እና አስሜ ስለ ኦሮሞ ፒፕል የጻፉት ነገር አለ። አፈወርቅ ገብረ ኢየሱስ የመጀመሪያ ጦቢያ የሚባለውን ጽፏል። የመጀመሪያ ጦቢያ የሚባለው ልቦለድ የተጻፈ በአፈወርቅ ገብረ ኢየሱስ ነው። ገብረ ሕይወት ደግሞ አጼ ምኒልክና ኢትዮጵያ መንግስትና የህዝብ አስተዳደር የሚል ጽሑፍ ጽፏል። ገብረ ሕይወት ባይከዳኝ ማለት ነው። እሱን መያዝ ይቻላል።
the most prolific writer early 12th century 12th century early 12th century የሚባለው ብላታ ጌታ ሂሩይ ወልደስላሴ የሚባል 20ኛው ሴንቸሪ አካባቢ ፕሮፋይሊክ ራይተር የሚባሉ እነሱ ናቸው ማለት ነው። እና ይሄን ማየት ይቻላል ማለት ነው። የሽምደዳ ስራ ነው። ዳይሬክትሊ ምንም ይሄ የሽምደዳ ጉዳይ ስለሆነ ማስረዳት ብዙ አይጠበቅም። ሂሩይ ፐብሊሽ 4 ቡክስ። ሂሩይ የሚባለው ደግሞ 4 መጽሐፍ ጽፏል። ኢትዮጵያና መተማ፣ ዋዜማ፣ ህይወትና ታሪክ የሚሉ መጽሐፋትን ጽፏል። ማንጻፍ የሚለው እሱ። እንደገና ደግሞ ተክለ ጻድቅ መኩሪያ ብዙ ጸሐፊዎችን ጽፏል። በተለይ 1935 ላይ በጣም ለምሳሌ ኢትዮጵያን ህገ መንግስት ለመጀመሪያ ጊዜ 19 የኢትዮጵያ የመጀመሪያው ህገ መንግስት 1931 የኃይለ ሥላሴ ህገ መንግስትን ያን የጻፈው ተክለ ጻድቅ ተክለ መኩሪያ ነው ማለት ተክለ ጻድቅ መኩሪያ የሚባለው ሰውዬ ነው። እና እነዚህን ነገሮች ጽፏል። በ1935 ጊዜ በጣም ታዋቂው ጸሐፊ የሚባለው ተክለ ጻድቅ መኩሪያ ነው በኃይለ ሥላሴ ሰዓት ማለት ነው። እና እነዚህን ጉዳዮች መያዝ በጣም ያስፈልጋል ማለት ነው። እና ይልማ ድሬሳ የሚባሉ አሉ። ኢትዮጵያ ታሪክ ብስር ያማለት ዘ ሂስቶሪ ኦፍ ኢትዮጵያ ኢን 6th ሴንቸሪ ኢትዮጵያ ታሪክ በ16ኛው ሴንቸሪ የሚል ጽሑፍ ጽፏል። ሌሎችም አሉ ታሪክ ጸሐፊዎች፣ እነሱን በደንብ መያዝ ያስፈልጋል ማለት ነው። ሌላኛው 1960 was crucial decade the development of Ethiopian historiography 1960 የሚባለው ፔሪድ ለኢትዮጵያ ታሪክ በተለይ በጣም ዴቨሎፕ እየሆነ የመጣበት እና ኢመርጅስ አስ አን አካዴሚክ ዲስፕሊን። እንግዲህ ኢትዮጵያ ውስጥ when is history is an academic discipline ወደ ሀገራችን ስንመለስ ሂስትሪ እንደ አካዳሚክ ዲስፕሊን ሆኖ ዴቨሎፕ የሆነበት ዘመን መቼ ነው ሲባል 1960 ፔሪየድ ነው። 1960 ፔሪየድ እንደ አካዳሚክ ዲስፕሊን ሆኖ አገልግሏል ማለት ነው። ከዛ ባለፈ ኢትዮጵያ ውስጥ በተለይ እንደ ኃይለ ሥላሴ ዲፓርትመንቶች ውስጥ ብዙ ምርምሮች የሂስትሪ ምርምሮች ተከፍተዋል። እነሱን መያዝ በደንብ ያስፈልጋል ማለት ነው። ሲንስ ዘን ሪሰርች ባይ ፎልት ቦዝ ኢትዮጵያንስ ኤንድ ኤክስፐርት ኤንድ ስቱደንትስ ሃቭ ቢን ፕሮዲውስ ቫሪየስ ቶፒክስ ተማሪዎቹ እና በሙሉ ቫሪየስ ቶፒኮችን በማዘጋጀት ራሳቸውን ዴቨሎፕ ሆኗል። ኤኒዌይ እዚህ ጋር የሚያዘው ነገር ወይም ሊያዝ የሚችለው ነገር ምንድነው ቢባል when is history is an academic discipline in our country ኢትዮጵያ ታሪክ በሀገራችን ለመጀመሪያ ጊዜ የት ነው አካዳሚክ ዲስፕሊን የሆነው ሲባል in 1960 as an academic discipline ኢንስቲትዩት ኢትዮጵያን ስተዲ ተጀምሯል። አናዘር ኢንስቲትዩሽናል ሆም ፕሮፌሽናል ሂስቶሪዮግራፊ ኢትዮጵያ ኢንስቲትዩሽናል ኢትዮጵያን ስተዲ የሚባል አዘር ኢንስቲትዩሽናል ሆም በኢትዮጵያ ውስጥ እንዲከፈት ሆኗል። ለኢትዮጵያ ታሪክ ጥናት ሲባል ኢንስቲትዩሽን ኦፍ ኢትዮጵያን ስተዲ የሚል ለሂስትሪ ተከፍቶለታል። ኢንስቲትዩሽናል ፋውንድ የሆነ ኢንስቲትዩሽናል ኢትዮጵያን ስተዲ ፋውንድ የሆነ 1963 ነው። ዘን ኢንስቲትዩት ሃውስ ነምበር ኦፍ ሂስቶሪያን ብዙ ሂስቶሪዋን እነ ሪካርድ ፖንቸት የውጭ ጸሐፊዎችም ነበሩ፣ ብዙ ዳይሬክተሮች ነበሩት ማለት ነው። ስለዚህ እሱን በደንብ መያዝ ፕሮፌሽናላይዜሽን ኦፍ ሂስትሪ የሚባል አዘር ፓርት ኦፍ ፎረን ኢዝ ፖስት ኮሎኒያል ፊኖሚና ፕሮፌሽናላይዜሽን ኦፍ ሂስትሪ የሚባል አሁንም ምንድነው ፕሮፌሽናላይዜሽን ኦፍ ሂስትሪ የምንለው ምንድነው ፖስት ኮሎኒያል ፊኖሚናን የሚያጠናልን ያ ማለት እንግዲህ ከ1960 በኋላ ሁሉም የአፍሪካ ሀገራት ነፃነታቸውን ያገኙበት ዘመን ነውና ስለዛ የሚያጠናልን ነው ይሄ ፕሮፌሽናላይዜሽን ኦፍ ሂስትሪ። ሂስትሪን ፕሮፌሽናላይዝድ ማድረግ ያደገ ማድረግ እንደማለት ነው። ፕሮፌሽናላይዜሽን ኦፍ ሂስትሪ ማለት ከዛ ዘንድ መረዳት ነው። ከዛ ባለፈ አውሮፒያን ኢንቴሌክቹዋል ኦን ዲኮምፎርት ዊዝ ዘ ኦሮ ሴንትራል ፕሮቫይድ ስኮላርሺፕ ፕሮቫይድ ፎር ዘ ኢንተንሲቭ እንግዲህ አውሮፓዎች እዚህ ጋር ዲስኮምፎርት አልተመቸችላቸውም ነበር፣ የራሳቸውን ዲስኮምፎርት አልተመቻችላቸውም ነበርና በጣም አልተስማማቸውም ነበር እዚህ መከፈቱ ማለት ነው። ምክንያቱም ሂስትሪ እነሱ ሀገር ለመጀመሪያ ጊዜ ኢትዮጵያን ሂስትሪ ያጠኑት እነሱ ነበሩ። ግን ኢትዮጵያ ላይ በ1960 ነው የተጀመረው እና ኢትዮጵያ ውስጥ መጀመሩ ለነሱ ዲስኮምፎርት ነበር፣ ለራሳቸው ዲስኮምፎርት ሆነባቸው ነበር ነው። ለማናቸውም ይሄ የነሱ አውሮፓ ሴንትሪዝም ነው፣ የራሳቸው ትምክህተኝነት ስለነበር ነው። እና እነዚህን ጉዳዮች በደንብ መያዝ አለባቸው። አሁን እዚህ ጋር የሚያዘው ነገር ምንድነው? when is history is an academic discipline and what are the major influence or challenge to be history is an academic discipline ሂስትሪን አን አካዳሚክ ዲስፕሊን ለማድረግ ኢትዮጵያ ውስጥ የነበረው ችግር ምንድን ነበር የሚለው ይሄ ወሳኝ ጥያቄ ነው። ሂስትሪን ኢትዮጵያ ውስጥ አን አካዳሚክ ዲስፕሊን ለማድረግ የነበረው ችግር ምን ነበር የሚለው እዚህ ጋር ተዘርዝሯል። ከዝርዝሩ ውስጥ ለምሳሌ የመጀመሪያው ምንድነው ሲባል አውሮፓዎቹ ዲሴንትሪሲዝም ነበሩ፣ እንዲከፈት አይፈልጉ ነበር፣ ዲስኮምፎርት ነበሩ። የነሱ ተጽዕኖ፣ የተማረ ምሁር አለመኖሩ፣ ሌሎቹ ብዙ ነገሮቹ ሂስትሪ አን አካዳሚክ ዲስፕሊን እንዲሆን አሁን እዚህ ጋር ጥያቄ ይዛችሁ የምትይዙት ወይም የምትንቀሳቀሱት ጉዳይ ምንድነው? ሂስትሪ እንደ አካዳሚክ ዲስፕሊን 1960 ከጀመረ
ሜጀር ኢንፍሉዌንሱ ምን ነበር? ቻሌንጁስ ምን ነበር? ኦፖርቹኒቲ ምን ነበር? ኢንፍሉዌንሱ ምን ነበር? እንዳይሆን ጫና ያደረገው ምን ነበር? መልካም አጋጣሚ ወይስ ኦፖርቹኒቲስ ምን ነበር የሚለው ጥያቄ ይዞ መንቀሳቀስ ያስፈልጋል ማለት ነው። ኔክስት ጂኦግራፊካል ኮንቴክስት ይባላል። ጂኦግራፊካል ኮንቴክስት ኦፍ ኢትዮጵያ ኤንድ ዘ ሆርን፣ የኢትዮጵያና የሆርን አካባቢ ጂኦግራፊካል ኮንቴክስቱ እንግዲህ ኢትዮጵያ ሆርን ኦፍ አፍሪካ የሚባለው በአብዛኛው 4 ሀገራትን የሚይዝልን ነው። ያ ማለት ጅቡቲ፣ ኤርትራ፣ ኢትዮጵያና ሶማሌ ዞስ አር ዘ ፎር ካንትሪ ዊች ኢዝ ኖን አስ ኢትዮጵያ ኤንድ ዘ ሆርን ተብሎ ይጠራሉ። ዘ ሜጀር ፊዚዮሎጂካል ፊቸር ያ ማለት የመሬት አቀማመጣቸውን ስናይ ፊዚዮሎጂካል ፊቸሩን ስናይ ማሲፍ ሃይላንድ ብዙ ረጃጅም የሆኑ ከፍተኛ ቦታዎች፣ ፕላቶዎቹ አሉ፣ ኮረብታዎች። እንደገና ግሪት አፍሪካ ኢስት ሪፍት ቫሊ የሚባለው በምስራቅ አፍሪካ በተለይ ኢትዮጵያን እየነካ የሚሄድ ነው። ሰራውንድ ባይ ሎላንድ ዙሪያቸው ደግሞ ፊዚዮሎጂካል ይሄ ኢትዮጵያ ኤንድ ዘ ሆርን ፊዚዮሎጂካል ኤንድ ጂኦግራፊካል ኮንቴክስቱን ስታወት ዙሪያውን ምንድን ነው በረሃ ነው ሎላንድ። ለምሳሌ በዛ በምስራቅ ስትሄዱ እነ ኦጋዴን በረሃና የሶማሌ በረሃዎች አሉ። በምስራቅ ስትሄዱ ይሄ ቤንሻንጉልን ይዞ ጋምቤላ በረሃ አለ። ኤርትራ በረሃዎች አሉና ኢትዮጵያ ኤንድ ማን ነው ኢትዮጵያ ኤንድ ዘ ሆርን የሚባለው በዋናነት ምስራቅ የአፍሪካን ቀንድ ፓርቲ የሚነካ ሲሆን ዙሪያው ዝቅተኛ ቦታ ነው። ዝቅተኛ ቦታ መሆኑ ግን ተራራ የለም ወይ አያስብልም። ብዙ ተራራዎች፣ ማሲቭ ፕላቶዎች አሉ። ሴሚ ዴዘርት ከፊል በረሃማ ቦታዎች፣ ትሮፒካል ፎሬስት በጣም ደኖች አሉ ነው እና ፊዚዮሎጂካል በጣም ቀላል የፊዚዮሎጂካል ፊቸር ኦፍ ዘ ሪጅን ምንድን ነው ሲባል አንደኛ ማሲቭ ሃይላንድ አለ ኤንድ ኮምፕሌክስ ማውንቴን በጣም ውስብስብ የሆነ ተራራማ ቦታዎች፣ ፕላቱ ከፍተኛ ቦታዎች፣ ዲቫይድ ባይ ግሬት ሪፍት ቫሊ ሪፍት ቫሊ ይሰነጥቀዋል። ሎላንዶች አሉ ሰራውንድ ባይ ሎላንድ ዙሪያውን ደግሞ ሎላንድ ነው ዝቅተኛ ቦታ። ሴሚ በረሃማ እና ከፊል በረሃማ ቦታዎች አሉ። ዳይቨርሲቲ ኦፍ ትሬን ሊድስ ቱ ሪጂናል ቫሪዬሽን ኦፍ ክላይሜት። ይሄ ዳይቨርሲቲ ኦፍ ትሬን የተለያዩ ፊዚካል ፊዚዮሎጂካል ፊቸር መኖሩ ደግሞ ዳይቨርሲፋይድ ክላይሜት እንዲሆን አድርጎታል። ለምሳሌ ከፍተኛ ቦታ ካለ አየሩ ደጋማ ይሆናል። ዝቅተኛ ቦታማ ከሆነ አየሩ ሞቃትና በረሃማ ይሆናል። እንደዛ እያለ the existence of different physiological feature leads to the variation of climatic feature, natural vegetation, soil composition and settlement pattern። እንዴ በጣም ኢምፖርታንት ኮንሴፕት ነው ይሄ። ምንድነው የተለያየ ፊዚዮሎጂካል ፊቸር የተለያየ ጂኦግራፊካል ኮንቴክስት መኖሩ የተለያየ አይነት የክላይሜት ኮንዲሽን የአየር ንብረት ጸባይ፣ ናቹራል ቬጌቴሽን የተፈጥሮ እጽዋት፣ ሶይል ኮምፖዚሽን የአፈር ይዞታው፣ ሴትልመንት ፓተርን የህዝብ አሰፋፈር በተመሰረተ የተለያየ ይሆናል ማለት ነው። ለምሳሌ በረሃማ አካባቢ እና ከፍተኛ ቦታ ላይ ያለው የማህበረሰቡ አሰፋፈር የአየር ንብረት ሁኔታ የሶይል ኮምፖዚሽን ሁኔታ እጅግ ይለያያል። ሶ the in the Ethiopian and the Horn simply in the Horn of Africa the existence of different physiological feature leads to the existence of or variation of climate, natural vegetation, soil composition and settlement pattern. Put in your mind, don't forget what is the effect. The main question is that what is the effect of the existence of different physiological or different geographical contexts in Ethiopia and the Horn? The effect is that the existence or the variation of different climate or variation of climate, natural vegetation and soil composition. Those are the major effect of the existence of different geographical context of the region. So put in your mind. ሌላኛው ፊዚካል ፊቸሩ ፒፕልስ አክሮስ ሪጅናል ሪማርኬብል ዳይቨርስ የተለያየ ህዝብ አለ። ሙስሊም፣ ክርስቲያን ምናምን አይደንቲቲ የተለያየ አይነት ህዝብ አለ። ኢት ስፒክስ ቫስት ነምበር ኦፍ ላንጉጁ የተለያየ ነው። እንግዲህ የተለያየ ነው ማለት ነው። ኢኮኖሚካችን የተለያየ ለምሳሌ በረሃማ አካባቢ ፓስቶራሊዝም አብዛኛው አርብቶ አደሮች ናቸው። ከፍተኛ ቦታ ላይ ሲሄዱ ደግሞ አብዛኛው ምንድን ናቸው? አብዛኞቹ ሴዲመንታሪ አግሪካልቸር እና ሚክስድ አግሪካልቸር የሚተዳደሩ ናቸው። ስለዚህ ኢቭን ዲፈረንት ጂኦግራፊካል እና ዲፈረንት ፊዚዮሎጂካል ኮንዲሽን መኖሩ ለኢኮኖሚያቸውና ለማህበረሰቡ ከሪሊጂየስም ከምንም ከሁሉ አንፃር የተለያየ እንዲሆን አድርጎታል ማለት ነው። እሱን በደንብ ፒፕልስ ኢን ዘ ሪጅን ዌር ኔቨር አይሶሌትድ የተለያየ አልነበረም። ኔቨር አይሶሌትድ ማለት የተነጣጠለ የተለያየ አልነበረም። ዘያ ኢንተርኮኔክትድ ዊዝን ትሬድ፣ ኢንተርኮኔክት ዊዝን ካልቸር፣ ኢንተርኮኔክት ዊዝን ሪሊጅን። ነገር ግን ማህበረሰቡ የተለያየ አልነበረም። አይሶሌትድ እንትን የተባለ አልነበረም። ማህበረሰቡ የተለያየ በበረሃም በቆላም ይኖር በከፍተኛ ቦታ በዝቅተኛ ቦታ የሚኖር የተለያየ ቬጌቴሽን የተለያየ ክላይሜት የሚኖር ማህበረሰቡ ግን ኔቨር ቢ አይሶሌትድ ራዘር ኢት ኢንተራክሽን አሞንግ ትሬድ ኢት ኢንተራክሽን ባይ ትሬድ ኢት ኢንተራክሽን ባይ ሪሊጅን ኢት ኢንተራክሽን ባይ ካልቸር ፑት ኢን ዮር ማይንድ ዶንት ፎርጌት ኢት። ሌላኛው ሂስትሪ ኦፍ ኢትዮጵያ ኤንድ ዘ ሆርን ሃዝን ሸብድ ባይ ኮንታክት ዊዝ አዘር ስሩ ኮሞሽ። እንግዲህ ኢትዮጵያና የቀንዱ አካባቢ ከሌሎች አካባቢዎች ጋር ሪሌሽን አለው ስሩ ኮመርስ ማይግሬሽን ዋር ስለበር ለምሳሌ ሙስሊም ኤንድ ክርስቲያን ኮንፍሊክት የሃይላንዱን ያ ማለት ዘ ክርስቲያን ሃይላንድ ኪንግደም ኤንድ ዞሎላንድ ሙስሊም ሱልጣኔት
ኮንታክት አድርጎታል ማለት ነው። ኮመርስ መኖሩ ለምሳሌ ብዙ ከውጭ ሀገሮች ጋር ሪሌሽን አድርጎታል። ማይግሬሽን ስደት፣ ለምሳሌ ኦሮሞ ፖፕሌሽን ሙቭመንት ማይግሬሽን ፓርት ነው፣ አንዱ የፍልሰት ነው። እነሱ የመሬት ለከብቶቻቸው ግጦሽ የሚሆን መሬት ሲያጡ ወደ ሌላ ቦታ ሄዷል። ስለዚህ ኢትዮጵያ ኤንድ ዘ ሆርን ሸፕድ የሆነው ስሩ ኮንታክት ነው። ስሩ ኮመርስ ኮንታክት፣ ስሩ ማይግሬሽን ኮንታክት፣ ስሩ ዋር ኮንታክት። ኮሎኒያሊዝም ሲባል ለምሳሌ ግብጾች ሱዳንን ለ10 ዓመት ሱዳን ሳይሆን ሀረሩን ኢትዮጵያ ውስጥ መጥተው በአፄ ዮሐንስ ሰዓት 10 ዓመት ገዝተዋት ነበር። እና እነዚህ ነገሮች ዋሮች፣ ማይግሬሽኖች፣ ኮመርሶች፣ ኮሎኒያሊዝሞች ሜጀር ኮንታክት ኦፍ ኢትዮጵያ ኤንድ ዘ ሆርን ናቸው ማለት ነው። ኢትዮጵያ ኤንድ ዘ ሆርን ላይስ ቢትዊን ዘ ሬድ ሲ። ኢትዮጵያ ኤንድ ዘ ሆርን የተቀመጠው ቀይ ባህር በሰሜን ምስራቅ አካባቢ ጉልፍ ኦፍ ኤደን አለ፣ ኢንዲያን ኦሽን ያዋስነዋል። እሱን ካርቶን መያዝ ካርቶን ማየት ወሳኝ ጉዳይ ነው። ሬድ ሲ ኤንድ ጉልፍ ኦፍ ኤደን ሊንክድ ኖርዘርን ኢስት ኦፍ አፍሪካ ኢስተርን ኦፍ ሜዲትራኒያን። ሬድ ሲ እና ጉልፍ ኦፍ ኤደን ሊንክ የሚያደርገው ኖርዝ ኢስት አፍሪካ ነው ቅድም እንደተናገርኩት፣ ኤንድ ኢስተርን ሜዲትራኒያን ደግሞ ያገናኘዋል ማለት ነው። ኒር ኤንድ ሚድል ኢስት፣ ኢንዲያን ኤንድ ፋር ኢስት አካባቢ እንደዛው ያገናኘዋል። ኢንዲያን ኦሽንም አለ። ኢንዲያን ኦሽን ሃዝ ሊንክድ ኢስት አፍሪካ ቱ ዘ ኒር ኤንድ ሚድል ኢስት ኢንዲያን ኢን ዘ ፋር ኢስት። ኢንዲያን ኦሽን ሊንክድ ኢስት አፍሪካ ምስራቅ ኢትዮጵያ፣ ምስራቅ አፍሪካ እና ሚድል ኢስት ኢንዲያ፣ ያ ማለት የኢንዲያን ሚድል ኢስት ያነካካል። ኤንድ ፋር ኢስት ያዋል ካርቶን ማየት ነው። ይሄ ሲምፕሊ ምንም ያለፋል። ኢትዮጵያ ኤንድ ዘ ሆርን ሃዝ 5 ፕሪንሲፓል ድራኔጅ ሲስተም። ኢትዮጵያና ቀንዱ አካባቢ 5 ሚን ድራኔጅ ሲስተም አለው። ድራኔጅ ሲስተም ድራኔጅ ሚንስ ሲምፕሊ ዘ ፍሎ ኦፍ ዋተር ማለት ነው። እና ናይል ሪቨር አለ፣ ጊቤ ኦሞ ሪቨር አለ፣ ጎጀቤ አለ፣ ገናሌ አለ፣ ሸበሌ አለ፣ አዋሽ ሪቨር አለ። ሪቨር ናይል ማለት ከሴንትራል ፓርት ኦፍ ኢትዮጵያ ተነስቶ ሙሉ ወደ ሱዳን የሚፈስ ነው። ከዛ ከነጭ አባይ ጋር ተገናኝቶ ሱዳን ይሄዳል። ጊቤ ኦሮሞም አለ፣ ጊቤ ኦሞ የሚባል ወንዝም አለ፣ ገናሌ ወንዝ አለ፣ ዋቢ ሸበሌ አለ፣ አዋሽ ሪቨር አለ። ከሚነሳው አዋሽ ሪቨር የሚነሳው ከሸዋ አካባቢ ተነስቶ ወደ አፋር ላይ ወደ አፋር ይገባል። በዛው ነው የሚቀረው ማለት ነው ተበትኖ። ለአፋር ህዝቦች ወሳኝ ነው አዋሽ ሪቨር። ኢትዮጵያን ሬፍት አለ፣ ሬፍት እንትኖች አሉ። እነሱ ሜጀር ድራኔጅ ሲስተም ናቸው ማለት ነው። ዞስ አባውት ኦል አባውት ቻፕተር 1። ሶ ቻፕተር 1 ላይ በኩዌስችን በጥያቄ መልኩ የምትይዙት ነገር ምንድነው ሲባል ዋት ኢዝ ዘ ሚኒንግ ኦፍ ሂስትሪ፣ ዋት ኢዝ ዘ ሂስ ኦፍ ሂስትሪ፣ ዋት ኢዝ ዘ ዩዝ ኦፍ ሂስትሪ፣ ዋት ኢዝ ዘ ኢምፖርታንት ኦፍ ሂስትሪ፣ ዋት ኢዝ ዘ ኔቸር ኦፍ ሂስትሪ፣ ዋት ኢዝ ዘ ፔሪዮዳይዜሽን ኦፍ ኢትዮጵያን ሂስትሪ ኦር ፔሪዮዳይዜሽን ኦፍ ሂስትሪ ሲምፕሊ ዋት ዳዝ ምን ነበር። አሁንም ደግሞ ሂስትሪ ማጥናት ለምን አስፈለገን? አፈጣጠሩ ምን ነበር? ዋት አር ዘ ሜጀር ሪፈረንስ ኦፍ ኢትዮጵያን ሂስትሪ፣ ለኢትዮጵያ ሂስትሪ ሪፈረንሱ ምንድን ነው? ብዙ ነገሮች አይተናል። ዋት አር ዘ ሜጀር ዌን ሂስትሪ ኢዝ አን አካዴሚክ ዲስፕሊን ኢን ዚ ወርልድ፣ በዓለም ላይ ሂስትሪ አን አካዴሚክ ዲስፕሊን ሆኖ የቀጠለው መቼ ነው? በኢትዮጵያስ መቼ ነው? 1960። ዋት አር ዘ ሜጀር ቻሌንጅ ኤንድ ኦፖርቹኒቲ ቱ ቢ ሂስትሪ አስ አን አካዴሚክ ዲስፕሊን። ዞስ አር ዘ ሜጀር ኩዌስችን ዛት ኦልሬዲ ኦር ዶንት ፎርጌት ኦን ኢት። በእነሱ ላይ ምንም አይነት መርሳት የሌለባቸው እነዚህ ጥያቄዎች ናቸው። ኔክስት ዊ ዊል ዲስከስ ዩኒት ቱ ዊች ሴይዝ ዛት ፒፕልስ ኤንድ ካልቸር ኢን ኢትዮጵያ ኤንድ ዘ ሆርን ኖን አስ ሂውማን ኢቮሉሽን፣ የሰው ልጅ እንዴት ተነሳ የሚለውን ሰፋ አድርገን እናያለን። ጥያቄዎችን እንሰራለን። በርቱ። እናመሰግናለን።